ጠይቆኛል ግን አሁን ድረስ ትንሽ ምረብሽኝ ነገር አለ አንድ ሰው አውርቻለሁ ኩንጎጫማ የሚለው እኮ ትንሽ ችግር ገጥሞኝ ነበር በዛን ጊዜ ጉፋን እንኳን ደንደን ሳይነከኝ በዛው ቁመት በዛው ፖስቸር በዛው ቅጥነት ጤና ነኝ ደደን ታቋል ማለት ነው ጎበዝ ልጅ መረብ ዘረገፍ በማይችል አንጀቴ ልክ እንደ ጅንጅብል ጉታ ወጣ ፊቴ ዝጭ ዝላል ወጣት ሁለቱም ሙዚቃ ውስጥ ያሉ ሰዎች ናቸው እ አላወቃቸው ይቀርሳል እሺ ዘውዱ በቃ አይታይ አው ቆንጆ ልጅ ወድጄ ሸበል አወጣት እርሜኔ ሰንበት ለት ቡላ ብሪያት መንገድ ዳር ዳር ይዘን ስንጫወት ድልድይ ውስጥ ገባ ጭቃን ሸራትባት ከማርቆስና ከአሌክስ አሁን ከባድ ነው ከማርቆስና ከአሌክስ ከኮሜዲያን አሌክስ አይ አሁን ገና ነው ይሄኛውን በቃ ይቅርብኝ ያን ጊዜ ትዝላችሁ አለኝ ዘፈን በመዘፍንበት አረ ገረክ ምን ይደረክ ምክንያት አለኝ ግን አልናገር እንዴት ውጣልልክ ወንዳንድ ሰሞን የሚሆን ነው ሲባል ይሆናል ለማይሆን ሳይንስኛው መጥቆ ሲባል ነፍስ ይሰጣል የጉንፋን መድኃኒት ጠፍቶት ይራወጣል ጤነኛው ይያለ ከቆሸሸው ቦታ ከጸዳ ከተማ ይመጣል በሽታ አብሮይ መጠጣት ሲፈትሽን ከርሞ ሳሎን ከማጀት ያሳደኩት ሻድርን ደረን ጀመረን ቅሻ ግንፍል ግንፍል ስትይ ድምስሽ ከድስቱ አልፎ ሲቦጭ ቁዣሉ አሮስቶና ክትፎ እንደምነሽሮ ድንደረረ ከአምናው ዘንድሮ ድንደረረ ቅቤና በርበሬ ድንደረረ ቢርቅሽ ተባብሮ ድንደረረ ትናንትና እንትናንትና እንትን ተቀጣጥረው እንትን ከሄዱና እንትን እንትን ሲላት እንትን አለችና እንትን ላይ አስቀምጦ እንትን ጋበዘና አለን አገስ ታዲያስ መልካም ዘመን ለሁላችን ሰላም ትሁን ሀገራችን እንዋደድ ፍቅር አይራቀን የኢትዮጵያ አምላክ ይጠብቀን አንድ ላይ ወራጅ አለ ፕሮግራማችን ላይ ነው ያላችሁት ቀደም ያው እንግዳይን አስተዋውቂያችሁ ነበር ጥላውን ልፍነ ከጥሌ ጋር አብሬ ነው ያለሁት ጥሌ እንዴት ነህ ደህና ነኝ አማን ነው አረጅ ሁሉ ሰላም ሁሉ መልካም አሪፍ ነው በጣም አሪፍ ዛሬ አንተ ማታቃቸው እኔ ማያቃቸው ብዙ ነገሮች ኮደ ነገር ነው የተገናኘ ነው ጥሩ ነው ደስ ይላል አንዳንድ ጊዜ ኩኛ ከመናቀው ሌላው ሰው የሚያቀው ብዙ ይበልጣል አረፍ የሚገርም ነገር በጣም ከዚህ በፊትም እኔ በሙያ ሙዚቀኛ ነኝና ያሬን ነው ግራጁዌት ያረኩት ኢንስትሩመንት ነው የምጫወተው ብዙ ስራዎች ላይ ተሳትፈ ያለውና ያንተን ዘፈኖች በጣም ክፍል ውስጥ እጭ ዘፈን ነበር እና በቃ ቃል በቃል ነው የሚገርም ነገር እስካሁን ድረስ አረሳቸው እና አንዳንዶቹን አንተ ራሱ እስቲ ከታ መጣቸው ምናም እንዳትለኝ እኔ ስለዚህ አልበም ዛሬ ብዙ ማለት ፈልጋለሁ ምሬ ነው ምለ ማለት አንዳንዴ እንዴት አንድ ካሴት ቀድሞ ይናገራል ማለት በጣም ዘመን ተሻጋሪ ነው ብዙ ነገር እናነሳለን እንጫወታለን እቺ ብቻ አብረን አብረን እቺን ብቻ እንላታለን እቺን ሶስት ያክፍል ይያለው አብሬ ለል ነበር የሚገርም በቃ አው ከፍል ውስጥ በቃ ብዙ ልጆች እንደዛ ይሉኛል በተለይ እነዚህ የአልበም ትክክል ብዙ ልጆች አድርጉበት ጉንጫን አስመለኝ ቆመት ልጅቱ መለሎ እኔ እንደው አጭር ነኝ ፍቅር ጋር ነው ፋሲ ተረበኝ ከጎረቤት እጄ መሰላልቶሽ አጋደም ኩፊቷ ጡቷን አንተርሽ ተቻኮልኩኝና ዘልዬ በገንጣት
ቅዱስ ሚካኤል ነፍስ ዘገጠጣት። ልጅነቴን ላስታውስ ደርሼ ብስምም መቼ ስኔ ነገር መጨረሻ አምርም ነከስኳ መሰለኝ ስሜት ውስጥ ገብቼ ዋይ ብላ ብትገፋኝ መሰራልን ስቼ መሬት ብዘረገፍ በማይችል አንጀቴ ልክ እንደ ጅንጅብል ጉጣ ወጣ ፊቴ። ዝች ደስ ይላል በጣም የሚገርም በጣም ይኸውልህ፣ የሙዚቃ ፓወር የምሬን ነው የምልህ፣ በጣም አስገራሚ ነው። እና በቃ ይህንን ስሰማ ምን ትዝ ይለኛል መሰለህ፣ ሶስተኛ ክፍል በቃ ማስመሪያ ይዤ ነው እንደዚህ እወጣና ማስመሪያ ይዤ ነበረ። ለልጆች ሞኒተር ነበርክ? አለቃ ነበርኩኝ። አዎ። እና ወጥቼ ዘፈንልኝ ምን አይሉኛል እና በጣም ነው ልጅነቴን የሚያስታውሰኝ። ስንት ዓመተ ምህረት ወጣ ይህ አልበም? ይህ አልበም አይ ቲንክ 93 አካባቢ ነው። ከጦርነቱ በኋላ አይደለም? አዎ ልክ ነው። እዚህ ላይ አሸውም አለ መሰለኝ። አዎ አለ። እና ከዛ በፊት ግን አልበም አለኝ ታውቃለህ? ከዛ በፊት አለ? አላውቅም። አይገርምም። ልክ ነህ። አይገርምም። 80ዎች ውስጥ የነበረ 80ዎች ውስጥ የነበረ ዓለም ቲያትር ናት የሚል ትክክል። ምድርን ስንቃኛት ዓለም ቲያትር ናት፣ ጥበብን ስናደንቅ ተደን ተፈጥሮን ስናይ። ባይ ዘ ወይ እንደገና ሰርቼው እሰጥሃለሁ እንትን ይላል። ኦኬ ኦኬ። እና እሱ በጣም የሚገርመኝ እሱ ዘፈን ማውራት ከቻለ። አዎ አዎ። አንድ ጊዜ አሁን ቅርብ ጊዜ አንድ ሁለት ዓመት ይሆናል ወደ አፋር ሄጄ ነበር ለስራ እና አንድ ትልቅ ሰው ይመጡና በጣም የሚገርም በጣም ማደንቅ ነው። ከነ ቋንቋቸው ነው ማወራ፣ እንደዚህ ነው አማርኛ የሚያወሩት። በጣም ነው የሚገርም። የዛሬ 20 ዓመት አንተ እገታ ጠለፋ የሆኑ ችግር መስሚያ የሰው ነፍስ ነው ወይ ጉዳይ ማስፈጸሚያ ያልክ፣ ይኸው አሁን የሰው ነፍስ ጉዳይ ማስፈጸሚያ ሆነው ያሉት ትዝ ይለኛል። እና ምንድን ነው እዚህ ላይ አለ? አዎ አለው። እዚህ ለዓለም ቲያትር ላይ ያለው ደግሞ ምን ይላል መሰለ፣ ከእጅ ወደ አፍ ነበረ ተረቱም አድሮ፣ እጅ አገጭ ላይ ቀረ ሽቅቦ ኑሮ፣ ጊዜን ስትቀይር ምድርን ስታዞር፣ ምን አለ ፈጣሪ ሰው ብታፋቅር ይላል። እንግዲህ ድሮ ነው እኔ 80 ምናምን ውስጥ 30 ዓመት በፊት ምንድን ነው የታየኝ ብዬ አንዳንድ ጊዜ አስባለሁ። እና አንዳንድ ነገሮችን ሳስባቸው እንዴት እንደሰራዋቸው ብዙ አላቃቸው። አንተ ነህ ሁሉንም የምትጽፈው? ራሴ የምጽፈው ድርሰቱም የራሴ ነው፣ ዜማውም የራሴ ነው። ይቅርታ አድርጉልኝ ትንሽ ያልበኛል። ዜማውም የራሴ ነው፣ ሙዚቃውም የኔ። የሚገርም ቆይ፣ አሁን ይህንን አልበም ማን ነው አሬንጅ ያደረገልህ? ግማሹ እኮ በጣም እንደ አሁን ኖ ፈኒ ኖ መኒ ይላል እዛ ላይ አሁን ሬጌው እንዲህ ማን ነው አሬንጅ የሚያደርግልህ? ሙልጌታ አባተ አይደለም? ሙልጌታ አባተ ያው የታወቀ ሙዚቀኛ ነው። የሙልጌታ ተች እንዳለ አስተካከለ። አንዳንዶቹ ላይ ግን እኔ ባፍ ስም ሰጠዋለኝ። አንዳንድ ጊዜ ዘፈን ስሰራ ከስኬለተኑ ጋር አብሮ ሙዚቃም ይመጣልኛል። ለምሳሌ የዓለም ቲያትር ናት ታን ተረረረን ተረረረረረረረረረን ደን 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 ደረረረ ይሄ የኔ እና መግቢያዎቹ የኔ ናቸው። አሸው ራሱ ኮምፕሊትሊ ሙዚቃውም የኔ ሙዚቃውንም ይዤ ነው አሬንጅ ነው ያላረኩኝም እንጂ ሙዚቃውን ክህሎቱን ሌላ ሰው ሰራው እንጂ እኔ ግን ባፌ ይዤው እንደዛ ሰርቻለሁ። በጣም አሪፍ ጥሌ። በጣም ዛሬ እንዳልኩ ብዙ ጨዋታ ነው የምንጫወተው። ከእኔ በተለይ በደንብ በእኔ ታሪክ ውስጥም ብዙ ስላለ ይሄን አልበም በቃ አነበንበዋለሁ በደንብ ነው ያላቀው። ይቻላል፣ ደስ ይለኛል። እኔ ደግሞ በጣም የሚገርም ሶስት ዘኖ አራቱን ዘፈኖች ምናልባት እንትን ካለህ እናጫውታቸዋለን። እና በጣም የሚገርመው ለእኔ የሚገርመኛል እኔ አሁን ድጋሚ ስሰራቸው ብዙ ሰው ለምኖኝ ነው። አንዱ ራሱ የሚወተቡተኝ ደምሴ ነው፣ ለምንድን ነው ድጋሚ ማትሰራ? ብዙ ሰው ይጠይቃል። በተለይ እስራኤል ሀገር ያሉ ኢትዮጵያውያኖች አንዳንዴ አመሰግናቸዋለሁ። ለምን መሰል እኔ ያን ጊዜ ዘፈኑ ሲወጣ ነው መሰለኝ እነሱ ወደዛ የሄዱት በጊዜ ነበር እና የነበሩበት ቦታ ላይ ምናምን በጣም ይሰሙት ነበር መሰለኝ እና በቃ ያውቁታል። ከጥግ እስከ ጥግ ራሳቸው ይዘፍኑ እኔ ጀምረዋል እነሱ ጨር እና ጥሩ ጊዜ ነበረ ማለት ይችላሉ። እንመለሳለን። የፎቶ ጥያቄዎች እጠይቃለሁ። ሁለት ሁለት ሰዎች ናቸው። 5500 ብር ያሸልማል። ኦኬ። ማንና ማን እንደሆኑ የመለየት ስራ አንተ ትሰራልኛለህ ማለት ነው።
ولات يولات سو ملكنا تامي قرمنا تسفاي كاسا اللي مسلاك تسفاي كاسا اللي تككل تسفاي كاسا النا ابي يا احمد عاد لا عند الدل مسات ايش عندك اغنيوس يلا عندك اغني منم يلم ولك اغني 500 بر بتام يتعوق ايش فنجرسته ايش كوميديان نو تقلدالا اه اسم كوميديان نو كوميديان نو تسفى كاسانا تمام بين عدل مش على باتشو تكان واو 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 بدن بيتاين مش 500 بر يلم دم زمد يكون دمس دمس نما اليكس اليكس 500 بر الله مانوي ሁለት ሰዎች ናቸው ሁለቱንም እንደውም አንደኛውን ሰው መድረክ ላይ ሁሉ አስተዋውቀዋል እሱንም በዛው ማንሳ ሰለማ ጌትሽ ማሞ ነው አይደል አላቆ መድረክ ላይ አስተዋውቀው እና እንጂ በለ ሰዎች ሲጮሁ እና ተው ሰላም በላቸው በለ ሜጋ አምፊ ቲያትር ሁነት ሁነት ኤልያስ መልካ ኤልያስ መልካና ማ ኤልያስ መልካ እሺ ኤልያስ መልካና ማ ቴዲ አፍሮ ነው ብራኑ ተዘራ ኦ በጣም ከባድ ነው እሺ እነዚህንም ሁለቱንም ታቃጫዋል ሜጋ ሁለቱንም ታቃጫዋል ተቀለለ እነት ነላቆ እይ እኛ ይቀርብ አላቃቸው እነዚህን አታቃቸው ሁለቱም ሙዚቃ ውስጥ ያሉ ሰዎች ናቸው እ አላወቃቸው ይገርማል እሺ ዘውዱ በቃለ አይታይ አው ዘውዱ በቃለና ጌታቸው ያለው አው ሰጣለሁ 1000 ብር አንጎበዝ ነው አንጎበዝ ነው አንድ ሺህ ብር አለ ሽልማት አገኘው አንድ ሺህ ብር እንኳን ደስ ያላችሁ ልኑሮ በዚህ እንደዚ በተወደደበት ጊዜ ዛሬ እኮ እንደምናደራችሁ 3 ብር ገብቷል ይሄ ልጅ 1000 ብር አንተ እንዴት እንደሸወድከኝ እኔ ያው ካንተ ጋር የሚቀራረቡ ሰዎች ይገርም በጣም እንዴ አብሮኝ ኑሩ ናችሁ እኮ እነዚህ ማለት ዘውዱ በቀለንማ በጣም በጠይቀኝ በጣም ደስ ይለኛል ዘውዱ በቀለ ማለት 35 አመት ጓደኛዬ በጣም የሚገርም እኛ ሰፈርን ራሱ አሁን ሲመጣ መጀመሪያ የመጣ ነው ደቡብ ዘ ነበርን ግዜ እኔና እሱ አብረን ነበርን እሱ በጣም ጎበዝ ቤዝስት ነው ያቤታ ቤት የሚለውን ዘፈኔን አሬንጅመንቱ እሱ ኦኬ ደንደ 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 ይሄን ዘፈን እዛ አንተ ያስቀው አልበም ላይ የለም የለም አረላ እዚህ ላይ አለ እሺ ቆንጆ ልጅ ወድጄ ሸበላ ወጣት እርሜኔ ሰንበትለት ቡላ ብሪያት መንገድ ዳር ዳር ይዘን ስንጫወት ድልድይ ውስጥ ገባይ ጭቃን ሸራትባት እጫፉ ላይ ቆሜ ውስል በመና እኔንም ደገበኛ እያገፋና ሰውተ ረባርቦ ያወጣን ጎትቶ በርሜላል ዋሎ ዲዋ ገብቶ ገብቶ ወደንጫን እያሉ ዋውን ሲያወጡ ሁለት ፈንጎች አማ ባቤ በኩሎቱ አቤት አቤት ድርንድ ኧረ ከዛ እሱ ዘፈን አቤት አቤት በሚለው ሁለት ፈንጎች አማ የሚለው እኮ ትንሽ ችግር ገጥሞኝ ነበር በዛን ጊዜ እንዴት አሁን እንግዲህ ያው ጊዜው ሲያልፍ ላውራው እንጂ አዎ ያን ጊዜ ለካ ወያኒ በፈንጎች አማ ምናምን ነው የገባው ኦኬ እና በዛ ባፌ በኩል መጡ ስል አፌን ዘጉት ምናምን ያ መሰላቸውና ትንሽ ቅራላቸው ቅራላቸው በኋላ አስረዳዋቸው የኔ አፍ ብትዘጉት ማይዘጋ እኔ ከናንተ ጋር ጉዳይ የለኝም ጆክ ነው ዝም ብዬ ቀልድ ነው ያወራሁት እና አንዳንድ ጊዜ ዘፈኖች ወደ ሆነ ነገር ይሄዳሉ ከዚህ በፊትም እንደገና ደግሞ በ97 አንድ ዘፈን ነበረኝ ማነኒ ሆመነ ማነኒ ታማኝ በየነ ዘፍነው ነበር ወይ ሳሚኝ ወይ ለሳሚኝ እሱ ላይ አሁን እንዲያስለምንሽ
تابرن النامشي راسنا مونجال بيتلي ديالشي كذا منا مني لنا أول راز متعز ويهو ممزدي أبروش أبوش شسو بانا دولون دي ميزفنال الناس سولاي كذا أمت ألو بتي تبكو تبكو مكرتشين ساكو بطام ترادركو بطام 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 أرركو دبن كوچه متالا لي بوستشين انساي يغوزو چاگر نيني فرنساي أني فرنساي سيتوش بكا سيمبلي بكا سيمبلي غابوان ذن ناچوش ناچو نعم لكا واني راسوا دمو فرنساي لغازيون آي لن يابت بطل راسوا يون آي سمتن دو بسو نو عالو ندمو أنا تقابل لمسرات عون يعني أنا الصوت إنديونكوا إنديونكوا إلا لا شو أرد من المعلومكوا من المعلومين يا قلت تقابل ست سراو كونه نقدر قاريو سدي على التمار لا كبر يعني زي أنا عون المسرات ببرسيبشن ليلا نو ليلا ده مو هاي اللي مت أنا براسو برسيبشن يوصلونا ونقدرش تكتر لا أسوسو نقدرش ساستاوس هاي እንደውም ለመበርታቴ ምክንያት ይሆኑኝ እነሱ ናቸው እንጂ አንዳንድ ጊዜ ያልታወቁ ዘፈኖች አሁን አንተ ፌስቡክን አላቀውም ትላለህ እኔ የዛሬ ስንት አመት መሰለ የዘፈንኩት ፌስቡክ ሚል ሰማው ወዳጅ ላትም አለኝ አንተንም አለኝ ዘፈኑን ሰጣሃለሁኝና እዛ ላይ እኔ ሰው እየጠየቅኩ ነው የሰራሁት የሚገርም ነገር መስፍን በቀለ ነው ፌስቡክ እሱ ያቃል እኔ አላቀም ያን ጊዜ አናቀምኛ ፌስቡክ ምንድነው ቻት ነው ይለኛል ምንድነው ኦፍላይን ኦንላይን እነዚህ ሁሉ አናቃቸው እሱ በነገረኝ ጻፍኩና ወዳጅላትም ጓደኛ እቺ ፌስቡክ ሱሰኛ ሚል አንድ ዘፈን ሰራው እና እሱን ዘፈን ሲሰራው አውቃለሁ አውቃለሁ ይጣቀማል ፌስቡክ ለውቀት መገበያ ከሆነ በልክ እጅጅ ስኪል ድረስ ላውቀዋሉ ሱስ መሆኑ አይደለም በዚህም በዛም ቢሉ ይሄውኛ ቤት ውስጥ ላፕቶፕ ከገባ ከሚስት ያለይቶ ከሷ ጋር ተጋባ ጫታችን ጠፍቶ ወሮኛል ዝምታ ማውዝ ፒሳን ቃልች እኔ ማውዝ ዘግታ ይላል ከዛ ያን ግዜ ሲሰራው ኩዚ ኩኒ ምናምን የሚሉ ዘፍ እንትኖች ነበሩ ፊልሞች አዎ ከዛ በኋላ የፌስቡክ አመሎከ ቤቴ ሳሶታ ቀና እንዳትል ሚስቴር ደሞ ካና መጣ ኩዚ ጉኒ ዛራ እና ቻንድራ ምናምን ብዬ ዘፍኛለሁ ያን ግዜ ፌስቡክ አይታወቅ አኔ ምል እዛኛው ላይ ግን ምን ነው እኔ ላይ አንድ የጨመርከው መድረክ ያው በጣም ምን ያልመራው መድረክ የለም ሁነ ለመናገር በጣም ትልልቅ የኪነ ጥበብ ባለሙያዎች የተገኙበት ትልልቅ መድረኮች ማለት ነው ከጥላው ደስስ እስከ ማሪቱ ለገሰ በቃ ይሁን ነው ትክክል በጣም ትክክል ስናጠቃለለው እንደዚህ እንደዛንይወሩንጠቃለለው እንትን አንድ እጠብቅሻለሁ በልብ ያንቺን ይዤ እንደተበራሽ መኪና ጠግጄ እስላይ ምራት መቆረጫ አዎ እስላይ እኮ ነው ተፈክሻለሁ በልበልች ልጄ ከዛውላ ምንድነው እንደተበላሽ መኪና ጥግጄ ከዛ የመብራት መቆረጫ ደረሰ መስዬ እንዴት ነው ይሆነ እንደዚህ እላው ነበር በጣም ስለምወድ የመብራት መቆረጫ ደረሰ መስዬ አና እንዳጋጣሚ ጃን ነው ይሄ ልብስ ነጭ በነጭ ላይ አይ በዚህ በኩል የመብራት መቆረጫ ነው መስሎ ራስ የድሩ መብራት አይ የድሩ መብራት ታቃላችሁ ግን መብራት መቆረጫ ሲደረግ ድሮ ትክክል እንትን ይደረግ ነበር ማሃሉ ላይ እንደዚህ ቀይ ያለው ሪቫን ትክክል ይመስል ነገር ነበር ለዚህ ነው ራሱ ረጅም ነው እንደዚህ ወደ ጎን ሪሲቱና በጣም ነበር በደንብ ከታተላለሁ እንዳልኩ ገብቼ ደሞ አቀርባለሁ ለተማሪዎች ምናምን ኦኬ ሰራ ነበር በቃ በደንብ ኢሚቴት አረጋለሁና እነሱ ነገሮች ሞር በደንብ ሙዚቃ እንደወድ በደንብ ፑሽ አርገውኛል ማለት ነው ከጥሌ ጋር ነኝ ያለሁት በጣም ቆንጆ ቆይታ ያረገን ነው ጎበዝ ሞቆናል ጎበዝ አየሩ ነው አየሩ ነው ስለላችሁ ተውነቱ በጣም ደስ ይላል ደስ በሚል ሁኔታ ነው ያለ ነው በጣም አሪፍ እንቆያለን ገና መቼ ጀመረ ገና መጀመራችን ወራጃ አለ ፕሮግራማችን ላይ ነው ያላችሁት ፕሮግራማችንን የሞቀኝ ስለሆነ ነው ወራጃ ለሊል ትንሽ ይቀርይ ሰብስክራይብ ላይክ ኮሜንት እንዲሁም ደግሞ ሼር ያረጋችሁ አብራችሁን ቆዩ ካፍታ ቆይታ በኋላ እንመለሳለን አብራችሁን ነው و
ወራጅ አለ ፕሮግራማችን ላይ ነው ያላችሁት ቀጥሌ ጋ ነኝ በጣም ደስ የሚል ቆይታ ሆነት እንዴ ደስ እንዳለ ለነገር አልችልም ስላገኘው ያወራን ስለሆነ በጣም አርናቂ ነኝ ሆነት ጥሌ በጣም ነው በጣም ያንተ ፋን ነኝ እነዚህ ስራዎች በጣም ነው የምወዳቸው እስቲ ወደ ኋላ ደሞ ለመልሰህና የት ተወለድክ ጥሌ እኔ ትውልጄ ያደኩት አዲስ አበባ ነው አዲስ አበባ የት አካባቢ ሰሜን ሆቴል አካባቢ ነው የተወለድኩት ሰሜን ሆቴል አካባቢ ቤተሰቦቼ እዛ አካባቢ ኖሩ ነበር በኋላ ወደ አዲስ ገበያ ሄድ ኦኬ እና በቃ ትውልዴ ፒያሳ ነው ያደኩት ፒያሳ ነው በቃ ፒያሳ ማንም ሰው እኛ ልጅ ሆነን ወጣትነቴን ብዙ ነው ያሳለፍኩት እስከ 17 አመት ምናምን ድረስ ፒያሳ ሲኒማ ኢትዮጵያ አካባቢ በቃ እሱ ሰፈራችን ቲሩም ምናምን ነው በቃ ሰፈራችን ነው ኦኬ እና አዲስ ገበያ ቤተሰቦቼ ቢኖሩ ምን ይኖር የነበረው በአያት ስለሆነ ያደኩት ከቤተሰቦቼ ሰሜን ሆቴል ነበር ምኖረው ከአያቴ እና እዛ ስለሚ ለፒያሳ ቀርብ ነው ወረድ ብለህ ነው እዛ ነው ያደኩት በጣም አሪፍ የተማርክ ያራዳ ልጅ ነህ አይ ምንም ጥርጥር የት ነው የተማርኩት መጀመሪያ ኤሌመንተሪ የተማርኩት ወድገት የሚባል ትምህርት ቤት ነው እዚሁ ወደ ሰሜን ማዘጋጃ አካባቢ ያለ ነው ከዛ በኋላ ደግሞ አርበኞች ትምህርት ቤት ይባላል እዚህ ራስ ደስታ ሆስፒታል ጎን የነበረ ነው አሁን ይኑር አይኑር አላውቅም እዛ ከ7ኛ እና 8ኛ እዛ ነው የተማርኩት ከ9 ጀምሮ እስከ 12 ግን ተገመነን ትምህርት ቤት ስድስት ኪሎ እዛ ምንድን ነው ነበረ መነሻ ወደ ኪነ ጥበቡ ለመግባት መጀመሪያ ያው መሰጠት ይጠይቃል ተፈጥሮ አሁን አንተ ልጅ በነበርክበት ጊዜ እንዴት ነው ብለህ አትነግረኝም ስሜቱ ይዞ ሂደቱን ነው ለነግረም እና ቀበሌ ኪነት ምናምን ሲባል ልጅ ነኝ ያን ጊዜ ለብሔራዊ ውትድርና እንኳን የደረስኩ አይመስለኝም ግን ያስፈራ ነበር ጊዜው ሰዎች ይታፈሱ ብሔራዊ ውትድርና ይሄዳሉ ምናምን እንደዛ አይነት ነገር ውስጥ ስለነበር ቀበሌ ለምን አልሳተፍም አልኩና ሄድኩ ቀበሌና ዘፈን ትዘፍናለሁ ያሉ አዎ ዘፍናለሁ ምን ሲሉ እንግሊዘኛ ኦኬ ከዛ ዝም ብዬ ልጆች ወደ ዶሪ ለሃይ ኪምባላ ኪሴ በሉ አልኩ በቃ ኪምባላ ኪሴ ራሱ ምን እንደሆነ ነው የትርጉሙን አላውቀው ከዛ ዶሪ ለሃይ ኪምባላ ኪሴ ብሬድስ ግምጭጭ ምንድን አለቀ ወንበሩ አስቆሙን ምንድን ነው ብሬድስ ግምጭጭ ሲል ያው ዳቦ መገምጭጭ ነው አርሶ ምናምን መሳቅ ጀመሩ ሰዎች ኮሜዲው እንዴት እንደሚፈጠር ነው ከዛ ይሄ ልጅ በጣም መድረክ ላይ መጥቶ ሲመለስ ያለው እንትን ለዛ አለው እና ዘፋኝ አይደለም መሆን የሚችለው ምናምን አሉና ከዛ ከአገር ፍቅር ቲያትር የከፍተኛ ምናምን ውድድር ጊዜ መድረክ እንድመራ ከአንድ አስቴር አለምሰገን የምትባል ጓደኛዬ ጋር አቀረቡ ከዛ የሆነ ጭውት ነው እኮ ያቀረቡ ሰዋ ብሎ ነገር እንዴ ለኛ ነው እንደምትስቁት ስል እንደገና ይስቃሉ አረ በስማ ልመለስ ምንም ስላል አሁንም ይስቃሉ ያንድ ሰዓት ላይ ማናዩኝ በእንግድነት ቁጭ ብለው የማዕከላዊ ዘነጥላውን ገሰሰይ ሙዚቃ ሐላፊ የነበሩት ኮሮኔል ፈለቀ ኃይሉ የፈለቀ ኃይሉ አባት ኮሮኔል ኃይሉ ቁጭ ብሏል አስጠሩኝ እና ይሄ ልጅ በጣም ትልቅ እኔ አሁንም ባለው ውለታዬ ናቸው ሁሉ ጊዜ ማነሳቸዋለሁ ይሄ ልጅ የኪነ ጥበብ ተስጦ ያለ ኮሜዲ ላይ አሉና ማከላይ ይዘውኝ እዛ እያሉ እነ ብዙ ነሽ ሲዘፍኑ እነ ምናምን ስንት አመት ተመረተ ማለት ነው እንዴ በጣም ነው በጣም ቆይቷል እንጃ እኔ ስንት ስለዚህ ግን ሰባዎች ውስጥ ነው ማለት ነው ሊሆን ይመስለኛል ሰባዎች ውስጥ ልክ ከዛ በኋላ በከፍተኛ ኪነት ውስጥ እሳቸውም እኛ ከፍተኛ ስለሆኑ እዛ ውስጥ እንትን ይያልኩ ቆየና ኪራይ ቤቶች የሚባል የኪነት ቡድን ድሮ ነለመን ምናምን ያሉበት ይመስለኛል ኪራይ ቤቶች የሚባል የኪነት ቡድን ነበር ለሰራተኞች ኪራይ ቤቶች ብዙ ሰራተኞች አሉት እና ለነሱ አመታዊ በዓል ላይ የሚያቀርብ እዛ ኪራይ ቤቶች እኔ ግርማ ገመቹ አስታውሳለሁ ታደሰ አለሙ ያ አደም የሚባል ዘፋኝ ታቃለ አላቀ ጎበዝ ዘፋኝ እሺ ኦሮምኛ ምናምን የሚዘፍን እሺ እሱ ኪራይ ቤቶች
فترن مالت غابريلا فيشينزو متبالكو بزفانيم نبرج انا كذا ككيراي بيتوش نو ودا تياتر بيت يامطو كذا ككيراي بيتوش يسراو دبوبز غباونج دبوبز ازي ما ازي طرايلوچ يا ودادرالو سيبال سن ودادر اني زودو منامن هونن نارغاينكا غبا ما ارغاين نبر فتناو ميفتنو اني ناس اسو يونال عشان افريكا بكوميديو نو هي بكوميديو ايش كذا بحالا لك ازاي هيجي يسراوتم اندامت دوبوبس عمتاي بعل دينا بعل سيكبر سيكبر تاقال تياتر بيتو وددر نبر يعني غزي ني زي بيراي تياتر متو نيا يتمدبنو كبيراي تياتر غار نو مدر طور دمو كاغر فكر غار منام يمدبنا اندو وددر نو اندو وددر يدرغال بقى تلك كو طنات متاطنا كو لتور بلاي ك3 طور بلاي اطلته نو لزمن ملوچا يعني غزي باغطابي تلفزيون انا راديو نبر باغطام كزاني زفنوان مزفنات مغبيانا انا استلي دام دام اندناچو ددند ويستابرو دند ساين اوطاچو ددند انكون زاري يا يواچو لموت نبر نافكياچو ادند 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 ايتي موسيقى سسرا بمهار مالو دمو نغغر ادرغلا انيم دنا تانتا اللهوني غوفان انكوان دندن ساينكاني بزاو قومت بزاو بوستر بزاو قطنت طيناني ددن تاقوال مالت غوبز لي ستلاچو نو مدركو مسامع يعني غزي تاماي بينه متو مدرك لاي ابابا شلني تاماي مالت لني منفس نو بقى لني انديت نو موسيقى ستود አሁን ላይ ሆነ እኔ እንስታገኘኝ አይደለም ድሮ የነበረን ስሜስታ ሲንጨብጣቸው እንኳን እንደሷ ሰው አይመስሉንም አንድ ጊዜ ትዝ ይለኛል ፍቅር አዲስና ነኝ ሆነን የሆነ ጎማ ፈንድቶ አመልማልም ነበር ወረድንና የሆነ ቦታ ገገጠር ከነሊጧ ነው የመጣችው ሴትዮ ፍቅር አዲስ አለች ትባል ከዛ ጨብጪኝ ስትላት እንዴ ጨብጣ ወይ ሰውናት እንዴ አለች የኛ ህዝብ ይሄንን ያህል ነው ሲያድንቀና ሲወድ ነው ለለ የፈለኩት እና ልክ እንደዛ ነበር ማየው ታማኝ መጥቶ አባባ ሲሸልመኝ በዛ ላይ ላይቭ ነው ብዙ ህዝብ ጋር በዛች ተው በቃ ከህዝብ ጋራ በጣም ተዋወቅኩ ከደውዝ ወሰዱና ማን ማን ይስተኛ ራስ ቲያትር ኦኬ ከራስ ቲያትር እዛ በቃ ማዘጋጃው ደሞ ማስተዋወቂያው ተጣ ራስ ቲያትር ተቀጥረ ያለውኩ እዛው ራስ ቲያትር ይያዝ አው ተቀጥረ እጭ መዘጋጃ እንን ተሰልፈይ ስወዳደር አለፈ ጋባው ሁለም መስራቤ ሁለም መስራቤ ደሞዝ ይየበለው እዛ አንድ ቀን ፔሮሉ ሲታይ ያዙት ከዛ ምንድነው ስል እዛም ታራ እዛም ይስቃሉ እዚም ይስቃሉ ምን ችግር አለ እዚም ያስቃሉ ፍራይ ይዘጥኛል እዛም ይስቃሉ እኮ ደሞዝ ነው ፔሮል ምናምን ወንጀል ነው ምናምን ሲባል ጊፍቲ አባስ ያ አሁን ማለች በጣም ጥሩ ሰው ናት አሁን ትልቅ ፖስት ነው ሰው ናት እሷ ያን ጊዜ የራስ ቲያትር አላፊ ነበረች እሱ ምን ያቃል ጥላው ምንም ያቀው ነገር የለም ታውት ባካችሁ ምናምን ብላ ምራጣሉ ራስ ቲያትር ምራጡ እዛ ገቡ ከዛ በኋላ ነው እንግዲህ ነገሮች እየመጡ እየመጡ ከዛ ሜጋ ደሞ መምረጥ ጀመረ ከቲያትረኞች ነሽመልስ አበራን ትዚለንዶ እና ለማዩ ታደሰ ምናምን የነበሩ ግዜ አረጎይና አረግን ምናምን የነበሩ እኛ ጋር ደግሞ ነጸደኒያ ምናምን ተመረጥንና ግዛቸውም ነበር ግዜ አው እንዴ ግዛቸው ተሾመ አው ጥበብ ወርቅዬም ነበር ልክ ነው ጥሩ ያን ግዜ ምናስተዋውሳቸው ጥበብ ወርቅዬ ገና ኪድሶች ናቸው እነሱ ከህፃናትና ወጣቶች ቲያትር ይወጡ ናቸው መስተዋት የሚባል ቡድንም ነበር እና አባባ ደሳለኝን አብነት የነበሩበት የሚፎካከሩት ሁለቱ ናቸው ህፃናትና ወጣቶችና መስተዋት ያን ጊዜ ብዙ ልጆች የወጡት ሜካ ከዛ በኋላ ደግሞ ይሄን ምንም ልትሉ አትችሉ ሜካ ኪነጥበባት የብዙ ድምጻኖች ባለውለታ እንዴ በጣም ምንም ጥርጥር የለው ማንም ዘፋኝ አልበም ሲያወጣ መጀመሪያ ነው ጋር ነው የሚመጣው እኔ ጋር ነው የሚመጣው ለምን ያንን አልበም ማስተዋወቅ አለብን እሱም ይዘፍናል
تزيل هندون نايلي موتالو منام بنبرو غزي ن تادل تيبيتي اوكي بنبرو غزي تيبيتي نبر كتيبيتي نو ارل صقاچاو اه تادل روبانا تادلنا صقاچاو برانو تيبيتي اه لك كذا والا نو لا فونتين يمطا اه لك انا يعني غزي منم البوم ستاوطا انيا غار منتوطا اه كذا ياو وكيلت نو اندزاي يادرو قويو سيجمر كن እንደድንገት በቃ ቀልድ ቀለድኩኝ ብሬድ ግምጭጭል ምንድን ነው ገምጭጭል ዳቦ ገምጭጭል ስላቸው ሳቁ ይሄ ኮሜዲ ነው የሚሆነው አሉ ግን ኮሮኔል አይኑ ናቸው አሁን ለኔ መነሻ ወይንም መስመሬን ትክክለኛውን እንዳገኛ ደረቡኝ እሳቸው ናቸው ስለዚህ ሁሌ ጠሌ ሲነሳ እሳቸው የእሳቸው ስም አብሮ እንደሳታለ ይሄን ደሙ ያውቃሉ አልጃቸውም እኮ ጓደኛ ነው ከልጃቸው ጋር እኔና እሱ ጎን ለጎን ቁጭ ብለን አንድ ክፍል ተመረናል ገረመው ሳይው ሌላ ገረረ ትንሹ ገረመ ፈለኩ ታላቃችን ነው ትክክለኛ ፈለቀ አይሉ የኔ ማስተማሪ ነው አዎ ፈለ ታላቃችን ነው ያሬድ እነሱ በሙዚቃ የበቁ ናቸው አክሊሉ ደሞ እኔ ኪነቱስ እኔ ከፍተኛ ውስጥ የነበረ ነው አክሊሉ ዘውዴ አዎ ትክክለኛ አውራዳት ፕሮፌሰር ሆነ አዎ እንዴ እነዚህ ሰዎች እኮ ውጭ ሀገር ሄደው ሃንጋሪ ምናምን የተማሩ ናቸው በሙዚቃ ዕውቀት ቡልጋሪያ እንደዚህ ሄደው ሙዚቃ ዕውቀት ይዘው የመጡ ናቸው ስለዚህ በእነሱ ተምረን ነው እዚህ ጋር የመጣ ነው ትክክል በጣም አሪፍ ዝም ብለን በማርያም መንገድ አይደለም የመጣ ነው በጣም የነካኩን ሰዎች አሉ ትክክል ማለት ነው ቲያትር ማስተምር ያሉ ቲያትር ያስተማሩኝ ደግሞ መላኩ አሻግሬ ጋሽ መላኩ አሻግሬ እጅግ በጣም የታወቁ ኮሜዲያን የነበሩ ናቸው ጋሽ መላኩ ጋሽ አባተ መኩሪያ እነሱ ያስተማሩናቸው እነሱ እጅኩ ስለነካካን ትንሽ ለከነ አሪፍ ነኝ ይያልኩኝ አይደለም ጋራ ነና ግን የነሱ እጅ ነካክቶናል ፕሮፌሽናል ነው ምክንያቱም 30 አመት አለፈኝ እንዴ በጣም በኪነት ጥበብ 30 አመት መቆየት በጣም ከባድ ነገር ነው ጎበዝ በጣም እኔ ስለእውነት ነው መናግራችሁ ይሄንን ፕሮግራም ምትከራተሉ በኪነት ጥበብ 30 አመት መቆየት ማለት የመጨረሻ ቻሌንጅ የሚጠይቅ ነው በቃ ላባችሁ ደማችሁ ጣብ አርጋችሁ ነው ዛጋ መምጣት የምትችለው ምክንያቱም ከትራክ ወጣ ተመለሰ ጎበዝ ከትራክ አትወጣ ከወጣ ተመለሰ እና ብዙ ጣውረዶችን አልፈናል ገንዘብ ደሙ ለማግኘት አልሰራንም ያን ግዜ በግሬደና አስገቡን ብለን ለምን ገብተናል ና ለሊት ያቀች ካሉ ለማስተናገድ አሁንም ዝግጁ ነኝ እሺ ጥልዬ እስቲ ስለዚህችም ዘፈን አውራኔ እንዳልኩ ይሄ አልበም በጣም የሚገርም ነው ቀድሞ ይናገራል ቀድሞ የታየ ነገር አለ ብዬ አስባለሁ እስቲ ይሄንንም እንስማው ትንሽ እንስማው በጣም ይገርማል በጣም ያም ዘፈን ዘፈን ሲቀያየር ዘፈን እንዳጠላ ይደጋገም ያየረድ ገጥጣሚ ዜማ ደርሶ እሺ ያየረድ አለ ውልጌታ ባታ አለ እና ስሙን አልጠቅስላችሁም ለም ታዋቂ ዘፋኝ ስለሆነ ዘው ታቁታለህ እኔ ገብቼ ያምዘፍኖ ዘፈን ሲቀያየር ዘፈን እንደተላ ይደጋገም ጀመር ምናም ብዬ አንዱ ያዜማውን ሌላው የዜማ አረባቲ ባቲ ስንት ተደገመ ጉድ ነው እንዲያውሩዘል እና ይልየ ብራው ቆሞ ይስቃሉ ልክ እንደወጣ ምከተለ ባለ ፕሮግራም የታወቀ ዘፋኝ መጥቶ ሪኩ ማለት ገና ሪኩ ዘበዳስ አሁን እየነገረ አያየራ አሁን ዝትላውን እየነገረ አንተ ሌላ ይደጋገም ጀመር ዘይ ይደገም ባለያሪ ነገር በጣም ትዝ ይለኛልና አንድ ጊዜ ያልኩት ነገር እኮ ትክክል ነው አሁንም እየሆነ ነው ማለት አሁንም ያለው ነገር ለውጥ ከሌለበት ወይ ዜማ ግጥሙ እንደው ቢደጋገም ምኑ ላይ ነው ጥቅሙ ነው የሚለው አይደለ እኛ የድሮቻችን ዘፋኞቻችን በጣም ምንወዳቸው ከለራቸው የተለየ ነው ለውጥ ይዘው ነው የሚመጡት እነዚህ ዘፈኑ የሚያመለክትበት ቦታ ቢኖር
በእውነት መጥቶ በእናታችሁ ገላግሉን እንጂ ምናምን ይል ነበር። ምንድን ነው አንድ ሴቶችም ዘፍነውታል ወንዶችም ዘፍነውታል ህልሜን እስኪ እንደሰው አራስ ዘውን ስድስት ዘውን የዘፈነው ለምሳሌ እሱ እኛ በጎሳይ ደስ ይላል ጎሳይም ሲዘፍነው ደስ ይላል ዓለም ከበደም ሲዘፍነው ደስ ይላል ግን አንድ ጊዜ ጋሻው አዳል የዘፈነው ደሞ ምንድነው እንደ ሲታሰር ወደ ሲፈታው እሱ አልበም ላይ አንድ ዘፈናለ እንደ ሪኩ ማይነ እሱ አሁን በጣም ተደጋግሞ ብዙ ሰው ይዘፍናል ለምንድነው ይሄንን ያልነው ለምን ተደገም አይደለም ወይ ካላሩ መለየት አለበት ወይ ደግሞ አዲስ ነገር በውስጡ ጨምሮ ወይ ሞዴሌት አድርጎ ከዚህ ዘፈን ወደዚህ ዘፈን አድርጎ እቺ ቆረጥ የምትደረጉ አለች አይደል እሱ አይነት አይደለም ያን ጊዜ ያየነው ነገር የሚገርም ነው እሱ አልበም ላይ ከጠየቀ እሱ አንዷ ያንን ዘፈን ብናወራው ምን ይደስ አዎ ይሄው እንቀጥል እዚሁ ላይ ሌላ ሐሳብ ደግሞ ስላለ አለ እዚያ አቃቸዋለሁ ሐሳብ ዘፋኞች ገደሉ ወይኔ ይላል ለምንድን ነው ምን በማገባኝ ውስጥ እንደገባውኝ አድርገ ነው ግን በሰዓት ላይ ይሮጣል 3000 ሰው ገሎ ይላል እዛኛው ላይ ይሄው እንስማው በጣም ስለገረመኝ ለጻጉር ደሞ ዝለጻጉር ወረዳ ክዳር ከመ ጎፈር የሚልበት አረ ሚስስና ሚስተር እንግዲህ አሁን እነን ያልኩበት ምክንያት እንደነው ያው እንግዲህ ድሮ እኛ አባቶቻችን ስታስቡት አሁን ማውራት ያለብን እኔ በጻፍኩበት ጊዜ ነበርው ኮምኮም ወይ ጎፈሬ ምናምን ነው በቃ የወንድ ልጅ መገለጫው እሱ ነበር እኛ ስናቀው ከዛ ወደ ታች መጣ ተጎነጎነ ከዛ ለውጥ መደረግ ነው ተጀመረ የጸጉሩ እንደዚህ የጆሮ ጌጥ መደረግ ምናምን ከጀመረ ስለማናቀው ያንን ስሜት አየውኝና ሶስተኛ ላይ ደግሞ ፊልም እንዴ ሬምቦ ነው ይገላላልኩ ሬሶ የመቼ ነው የሚሞተው ስለ ጓደኛ አክተር እኮ አይሞትም አለኝ እነት ነው ጋሎ እዛ ጋር ቆሞ ብቻውን ምናምን ሲ እንቺ በሳት ላይ የሮጠ 3000 ሰው ገሎ ምናምን በየጻፉት ከማየት ነው እኔ አሁን ከማብራዩት ከማየት ኮበለንም ከማየት ነው ጻፉት ለምሳሌ ኮበለም ሁለተኛ ታሪክ ነው እነሱ ይመላለሳል ሴት ይያየ ከዛሱ ስከተል አራቀናጠ ነው ከዛ በመስተኛው ጻፉ የሁነት ታሪክ የሁነት ነው ሁለተኛ ነው ሰውዮ አንድ ሰው ነገረኝ አረ አንድ ሰው ይያል ሰፈር ጥሊ በእናት ናና ይዋሉ መጣው አይዋሉ ጥቂቅ ያለ ነው ዘናጭ ነው ቀይ ነው ደሙ የሚያምር ሰው ይየው የሆነ ሴት ያል ይከተላል ካያለ ሙዚቃ ቤት እስከ ድሮ ማነቀ እሺ ይመለሳል ይጣፋል ከዛ በነጋታው ደሙ ስመጣ መጥቷል ይሉኛል አራት ሰዓት አካባቢ ነው የሚመጣው ይመጣል ያል ይከተላል የሚመርጥና በቃ ጥሩ ሰውነት ያላት ምናምን ይጆፍና ደሙ አይነካል ይከተልና ይመጣል እሺ አራት ቀን አጠናውት ጠፋ ከዛ ሁለት ቀን ጠፋ በስድስተኛው ቀን እንደገና መጣ አንድ ሰባት ቀን ምናምን አየሁት ከዛ በኋላ ይሄ ሰውዬ አመል ነው ያለበት ሱስ ነው ያለበት ስለዚህ ምኑ ላይ ነው ሱሱ አይኑ ላይ ነው በቃ በእጁ አይነካም አይጠጋም አያወራም ይከተላል ይመለሳል በዛ ስጽፈው ያው ውጤቱ ያው አይቆበልኝ ከፋ ማለት ሆነ እሺ እንቀጥል አሁንም ቀጥላለን በስማም ይሄ ዘፈን ደግሞ የሚገርም እንበይን ነው የሚያመጣው ይሄም እንግዲህ ምንድነው ሞራላይ ይዘት ራሱ አላቸው በጣም ማለት ይሄ ተራ ቀልድ ይመስላሉ ግን ሰውን ያበረታሉ ያጠነክራሉ ቀልድ እየመሰለ ማለት ነውና በጣም ነው የሚገርመው ለዚህ ነው ቀድምም ከጊዜው ጋር በደንብ የቀደመ ነው ምን ታይቶ ነው ጥልዬ ያኔ ጠይቆኛል ግን አሁን ድረስ ትንሽ የሚረብሸኝ ነገር አለ አንድ ሰው አውርቼው አላውቅም ጓደኛዬ ነው
ጓደኛዬ ነው በፈጫና እስራኤል ነበረው ሰው ነው እና ተመቶ ምናምን ይልቴን ስትወጡ ይጥራታ ምናምን ያ በፊት እንደሚሆነው አልሆነም እና ሁልጊዜ ይበሳጫል እንት በቃ ኪሱ ባዶ ሲሆን ምናምን ብር ስለለመደ ነው መሰለኝ ይበሳጫል ከዛ ካንድ ቀማታ አውራላ መሸና ቤቱ ሄዶ ራሱን አጠፋ ጓደኛዬ ነው ከዛ እሱ ነገር አይወጣልኝም በጣም ወደው ነበር ከዛ ቆየውና ለምንድን ነው አሁን በቃ ኮምፕሊትሊ የኢኮኖሚ ችግር ነው ሰው እሱን እንደዛ ያደረገው ዝም ብዬ ባወራው እኔ ኮሜዲያን ነኝ ለምንድን ነው ማላወ እንግሊዘኛና አማርኛውን እንደዚህ ቀላቅያ አብሬ ብሳፋው አልኩና ኤምፒቲ ምናምን ይሄ ኖ ማኒ ኖ ፈኒ ብዙ ጊዜ አለ ትዝላችሁ እንደሆነ ያው ኖ ማኒ ኖ ፈኒ ይባላል እሷን ሐሳብ ያስኩና በቃ ኤምፒቲ በተወንም ስታጣ ተከፋ ወርልድ ቻሌንጅ ነው አንገት ግን አትድፋ ከዛ ሁሉም 9 ወር ነው ቦርን ያረገው ሂማን just enjoy don't worry one day you will be man it doesn't matter think out there can to problem i the fam ullu bayebetu no mani no tani alkunna zafunkut menneshaye gin usun kizi gitin gin betam emigermeñ huletenyaw mesmer la yalla yefinyaw na warin worin bihon angerim hanger World is problem, survive is chigir. World cinema no, mirtu kinibir. Actor wa nuro no, director chigir ila. Badem biut, mabrara ya satam. Actor wa nuro no, inyana un di miato zanko. Ye film sara actor wa no, director na mi miarag, yot. Anna, ye film un tabab just ne katat. Direct ya raga nal nuro. አክተር ያረጋናል ኑሮ ገብቼናት you have to be desta ዋርም ቢሆን አንግሪም አንገር world is problem survive is chicken አሁን ነው world cinema ነው ምርጥ ቅንብር አክተር ኑሮ ነው ዳይሬክተር ችግር ነው ማኒ No money. ካንዳተር ግቢ ውስጥ ወንድ ብቻዬውን የልጅቷን በቆም ያደነቁ ዞር ብለን ልጅዋን ከሰማው ድንገት ዞር ብል መስለኝ ሌላ በሬ ፍለፊቴ ቆማላ እንድጠይም በሬ የበላይ ተጣው በሽልቀኑ ቢለኝ እንደ ተሰጣል ሳጥር ላይ ሰቀለኝ ሰበርታ አዎ ሰበርታ የሚለው ነው ይሄንንም እንትን ላይ ጻፍኩት ይሄንንና አይተናንትና አዋሳ ታቦር እነን የጻፍኩት ታቦር ተራራ ላይ ሆኜ አረ እባክህ አዎ ያኛውን ደግሞ የጻፍኩት አሞራ ገደል የሚባል አዋሳ ኦኬ እዛ ነው የጻፍኩት ኦኬ ቀደም ያልከልኝ ግጥም ምንድን ነበረች ያቺኛው አራተኛ ላይ አዎ እሱ ምንድነው አቤት አቤት እናንተ አታውቁትም አቤት አቤት ምን አረ እንደው አቤት አቤት we abetabet dendendendendendendend ichi music adam yefetereli zawdu laita no be lead guitar lead zawdu bass guitarist allam bram lead guitarist nabar mejemare majoru lead no
እሱ ሜሎዲ በጣም ስለሚችል እሱ የች ሙዚቃ ሰራልኝና በየታትር ቤቱ ያን ጊዜ ዝክረ ኪነ ጥበባት የሚባላል ምናልባት የደረሳችሁበት ታቆታላችሁ በጣም ተወዳጅ ነው እንደ ማለት በኋላ የቀለጠው መንደር 11 አመት እንደታየው አይነት እንደሱ አይነት ዝግጅት አለ ከተለያዩ ነገሮች ግጥም አለ ከምናምን አለ ኪነ ጥበባት ነው በቃ ኪነ ጥበባት ምሽት ነው ህዝብ ግልብጥ ብሎ ነው የሚመጣው ከ10 ሰዓት በኋላ 44 ሀገር ፍቅር አለ ሮብሮብ ደሞ ራስ ቲያትር አለ የሆነ ቀን ደሞ ማዘጋጃ ቤት አለ እና በጣም ተወዳጅ ነው እና እዛ በመሰራብ ጊዜ ይሄ አቤት አቤት የሚለው ዘፈኑ ሶስቱ ግጥሞችም ያስቃሉ ያስቃሉ እነሱን ቅሰራና አራተኛውን ግጥም በጣም ኮንፊደንት ጠይቃለ ይሄ አሁን ለተመልካቾቻችን በግልጽ መነግራችሁ በቃ በራሴ ተማምናለሁ ከልጅነት የጀመረው ሶስቱን ግጥም ጨርሼ አመሰግናለሁ ብዬ ስወጣ ባጨብጭ በዝም ልትለኝ ትችላለህ እንደምትመልሱኝ ግን አቃል እንደሚመልሱኝ ስለማ አራተኛውን ግጥም ትጨውታና አራተኛው ደግሞ ከሶስቱ ግጥሞች ትንሽ የማሳቅ ኃይሉ ትንሽ ከፍ ያለ ስለሆነ መጣል ተመልሽ ይደገም ሲባል ይደገም ማለት ያንኑ መድገም እኔ አደግም ሌላ ዘፈን ሌላ ግጥም ነው ይዤ መጣውና ከዛ ከጓደኛዬ ጋር ውለን ምናምንና ውለን ስንዝናና አይደለም እሱ ብስክሌት ላይ ጫንኳት የሚለው ግጥሙ አንዳንድ ጊዜ እንትን ይልብኛል ያው ረጅም ጊዜ ስለሆነ እንደሱልና ግን ከግማሹ ጀምሬ ነው ማወራችሁ ልክ አባቷን ስታይ ደርሰን ተግቢያቸው ተደበቃለች እንዳልታያቸው ባለው በቁጭ አልኩ ስላጣው መሸሻ ከፊቴ መጣብኝ ቀላ ያለ ውሻ ለውሻው መስየው የጠቆረ ጉቶ ደረቴ ላይ ሸና አንድ ግሩና አንስቶ ያው በቃ ያ ኦዲንስ ይታይኛል በቃ ምናምን ጨርሽ ይገባል ሁልጊዜ አራተኛ ነገር አዘጋጅቼ ነው የምገባው ሶስት ነው የሚጣፍጥ ነገር ሶስት ሰጠ ለኮሜዲያኖች ለሆናችሁ የሚጣፍጥ ነገር ሶስት ከሰጠ አራተኛው ነገር ጋራንቲ ማረጋገጫ የሚባላል እሱን ደግሞ ጠብ ታረግና ትወጣለህ ያራዳ ልጅነና አዲስ አበባ ነው ቁጥር እንደያዘ ስለዚህ እሱ ደስ ይለኛል እሱ ስታይሉም ደስ ይለኛል አየ ትንሽ ታማኝ ነው የሚመስል ነገር እንዳለኝ አውቃለሁ ለምንድነው እሱ የኔ መንሻዬ ነው አሁን አንተ ኮሜዲያን ብትሆን መንሻ አሁን ነበር እኔ አንዳንድ ልጆች አሉ ይመጡና መንሻችን እኮ ጥላውን ነው ምናምን የሚሉ እና ልክ እንደዛ ታማኝ ጋር ለመስል ሞክራለሁ ግን ታማኝ ደግሞ የራሱ ነገር አለ ዘፈንም ይዘፍናል እኮ ታማኝ አይደል ማን እኔ ወዛሚኝ ለዛምሽኒ እንዴ እሱ ዘፈን እንዴ ድገም እንዴ ጠሌ ጋር ነኝ ያለሁት በጣም አሪፍ ቆይታ ያረግን ነው ወራጅ አለ ፕሮግራማችን ላይ ነው ያላችሁት እንዳጋጣሚ የጠሌ ታሪክ በጣም ደስ የሚል ነገር ስላለው በተለይ ይሄ አልበም ላይ እኔ ደግሞ ያለኝ አደማመጥ ትንሽ ሰፋ ያለ ስለሆነ ከሱ ጋር ሰፋ ያለ ቆይታ ያረግን ነው ስንመለስ በጌም ነው ምንመለሰው ወራጅ አለ ፕሮግራማችን ላይ ነው ያላችሁት ቻናላችንን ሰብስክራይብ ላይክ ኮሜንት እንዲሁም ደግሞ ሼር ያረጋችሁ አብራችሁን ቆዩ መልካም ጊዜ በያላችሁበት እንመለስ ለውላችሁ የጥያቄዎቹ ከበድ ቢሉ እንደ ሽንኮራ እየበላውም ቢሆን መልሱን ያው ዝም ብለን ከር እየሰማችሁ ነው ጠሌ እያዝናናኝ ነው ወራጅ አለ ፕሮግራማችን ላይ ነው የምትገኙት በያላችሁበት ሰላም እንድትሆኑ የዘወትር ምኞታችን ነው ከጥላውን እልፈነ ጋነኝ ያው እንግዲህ ጠሌ ተሻግሮ አልፎ ደግሞ ይኸው እስከናንተ እስከዚህኛው ደግሞ ጀነሬሽን ድረስ ያው አለልን ያው እድለኛ ነው በእውነት ጀምሮ እውነት በጣም ብዙ ሰው ነው ያሳደገው የሱ ሙዚቃ ያዩ ያደጉ በጣም ብዙ ሰዎች አሉ እየሰሙ ያዳመጡ እዚህ ደርሰናል እሺ ጠሌ ምንድነው ምናረጋው ጌም ነው ማጫውት አንድ 1000 ብር ያሸልማል ልክ መልሱን ስትነገር ጌሙ አዎ 1000 ብር 5 ጥያቄዎች ነው መጠይቀ አንተ የሚበልጥብህን ሰው ተነግረኛለህ ሁለት ሰው ከንተናና ከንተና ስለ እንትና ማብራራት አይቻልም አይቻልም ማብራራት አይቻልም ከፍልፍሉና ከደምሴ ፍልፍሉ ደረጀና ከሀብቴ ደረጀ በጣም ግን ክፉ ልጅ ነሽ ተመልካችሁ እሺ ስነል 2000 ብር አለው ከቀደሙ ጋር 3000 ብር ማለት ነው ከክበበው ገዳና ከተስፋዬ ካሳ ኦ ማይ ጋድ ክበበው ቅርታ አድርግልኝ ተስፋዬ ካሳ
ማንም የሚችለው አይደለም በጣም አሪፍ ልጅ ለመሰል ማለት ይችላል ከበበ ወዳለው አብረን ሰርተናል አይደል አንቱሩ ላይ ይያ 5000 10000 ብለን ይሆነ ሩጫ ነገር አዎ ተስፋይካስ እሺ ከማርቆስ እና ከአሌክስ አሁን ከባድ ነው ከማርቆስ እና ከአሌክስ ከኮሜዲያን አሌክስ አይ አሁን ገና ነው ይሄኛውን በቃ ይቅርብኝ ይለፈይ ማለት ይችላል 1000 ብሩ ያልፋል ማለት ከፈለክ ምርጫ ነው የምሰጥ እስካሁን 3 መልሳል 3000 ብር አለ ከቀድሙ ጋር 4000 ብር አለ 4000 ብሩ በቃኛ ይሄኛው ይለፈይ ይለፈ እሺ ከልመነህና ካለባቸው ቲ ከልመነህና ካለባቸው አለባችሁ ዘመዴ እንደሆነ ታውቃለህ? አላውቅም። ሳባ ኃይሌ ሚስቱ እሺ ያክስቴ ልጅ ናት። እሺ እና እሱ ራስኛ ቤት ነው የሚውለው። ኦኬ። ግልመነህ። እሺ ስለዚህ አራት መልሳል ከቅድሙ 1000 ብር ጋር 5000 ብር አለ ማለት ነው። 5000 ብር አለ። እሺ እንቀጥላለን ጨዋታችንን። ቀደም የፎቶ ጥያቄ ከስር አርገንላችኋል ስለዚህ ለምትመልሱ ሰዎች ኢንተርኔት እንዲሁ ኢንተርኔት ፓኬጅ እና ካርድን ሞላላችኋለን የቀድሙን ኮሜንት ላይ መልሱልን ማለት ነው ለተመልካች ብለን ያስቀመጥነው የፎቶ ጥያቄ አለ ልክ ጥሌ እንደመለሰው ማለት ነው እሺ እስቲ ስለዚህ ዘፈን ደሞ እናውራ አቤት እንደው በቃ ጥሌ ቀደም እንዳልኩ ነው ጊዜ ወቅትን እንዴት ተሻግሮ እንደሚመጣ ስራዎች ግጥሙን ሲሰማው ምን ስል በጣም ግርም ማለት በቃ አው ምንድነው መሰለ እኔ ማህበራዊ ህይወት ላይ ነው የምጽፈው አው ትንሽ አሁን ከዘፋኞች እንደኔ የሚጽፍ አብዱ ኪያር አለ አው ለምሳሌ ለምን አብዱ ኪያር በጣም የቅርብ ወዳጅ ነው አው ኢዝ ማይ ቤስት 18 አመት ጓደኛዬ እና ትናንትም አብረን ነን ዛሬም የትም እሱ አሜሪካንም ኖረ የትም ኖረ ይታወቃል ብዙ ጓደኞቼ የሚያውቁ ይመስለኛል አብዱ ኪያር ማለት የልብ ወዳጅ ነው ስለዚህ ከኪነ ጥበብ ሰዎች ሰው ጥራብል የልብ ወዳጅ አብዱ ኪያር አብዱ ኪያር ነው በቃ ለኔ እና እሱ አሁን የሚጽፋቸው አይታችኋል ለምሳሌ ሁሉም መልኩ ፈካና ደም እነዚህ ነዚህ ማህበራዊ ህይወት ላይ ገብቷል ላካበደማ ይሁን ዘንድሮ እነዚህ እነዚህ ነገሮች ማህበራዊ ህይወት ላይ የሚሰሩ ናቸው እና የኔ ዘፈኖች ብዙ ጊዜ የሆነ ነገር እንማየው በጣም የሚገርማችሁ ነገር በጣም የሚገርማችሁ ነገር ይሄን አመለሳለሁ ግን በጣም የሚገርም ነገር ምንም ነገር እኮ ባልተፈጠረበት ነው በኋላ ኮቪድ መጣ አዎ የዛሬ 11 አመት ነው ማወራችሁ የዛሬ 11 አይደለም 16 አመት ምን ብዬ ዘፈንኩ መሰለኝ ወንዳንድ ሰሞን የሚሆን ነው ሲባል ይሆናል ለማይሆን ሳይንስኛው መጥቆ ሲባል ነፍስ ይሰጣል የጉንፋን መድኃኒት ጠፍቶት ይራወጣል ጤነኛው ይያለ ከቆሸሸው ቦታ ከጸዳ ከተማ ይመጣል በሽታ አንዱን ሲጨብጡት አንዱ ያመለጠ ዘመኑም እንደሰው ዘንድሮ ቀበጠ አረረ መረረ ወንዝም ተሻገረ የዘንድሮ ነገር ጎበዝ ሰስፔንስ ፈጠረ አንድ ዘመን አንድ ዘመን አንድ ዘመን ዘመን አየን ገርሞን አልኩና በላዩ ላይ ምን ጨመርኩኝ ምንድነው ሰው ለገንዘብ ሞቶ ፈጣሪን ረስቶ ዚያ ጎለብ ያድራል እንትም ቤት ተደፍቶ አንድ ዘመን ዘመን ዘል ከዛ ቆየልና የሁን ጠንቋይ ሰው ይመጣሉ ያንጓልል ከዛ ላይ ያመጡልን ይለ ያንጓልል የሚባሉ ከዛ በኋላ ደግሞ ኮቪድ መጣ እኔ ጉንፋን ከጸዳ ከተማ ነው የመጣልን ጉንፋን እኔ ያቆሸሸ ቦታ ላይ እዚህ ጋር ገንዳ ላይ ሰው እየበላ ያደረ እኛ ከንጹህ ከተማ ነው ከምንለው ገዳይ ገዳይ ያውም እኮ ገዳይ እኛ እኮ ጉንፋን ገንዳውም ሲሸተን ጉንፋን እነሱ ገዳይ እና እንዴት ገዳይ ይመጣል ሳይንስ እንዴት ዓለምን ሰርቶ ብዙ ነገር አነባሉ አያለው እና ዓለምን ሰርቶ ሳይንስና ቴክኖሎጂን እንትን እዚህ ጋር ናት ጨረቃ እዚህ ጋር ናት ቬነስ እዚህ ጋር ናት እንትን ያለም ሰውዬ እንዴት የጉንፋን መድኃኒት ይጠፋል እዚህ ታች ወርደ ስትመለከት ስለዚህ ሳይንስ ራሱ ጥያቄ ምልክት ውስጥ ነው በእንደዚህ አይነት ነገር እንደዚህ ማለት እየተፈላሰፍኩ አይደለም እየተመራመርኩ ነው እንደዚህ አይነት ነገሮችን ስለማበዛ ያን ጊዜ ትዝላችኋል ይህን ዘፈን በምዘፍንበት ኧረ ገረግ ምን ይደረግ ምክንያት አለኝ ግን አልናገርም እንዴት ይውጣል አልናገርም
እና አየው አሳደኩ ስትሻ ጀመረኝ ክሻ ማያምን ምክንያት አለኝ በቃ በቂ ምክንያት እስቲ እንስማው ግጥሙ ዘፈኑን ብትሰሙት አብረው ነው ምላችሁ እንዴ ስሙት እቺን ምቺኛንም ግጥም ሁለተኛውንም ግጥም ፈልጋው አብሮይ መብላለም ዶ አብሮይ መጠጣት ሲፈትሽን ከርሞ ሳሎን ከማጀት ያሳደኩት ሻድር እንደረን ጀመረን ክሻ ጥርሶቹን አግልጦ አሳጣይ መጥረሻ ይበለኝ ይበለኝ ጥባቱ የሌ ነው መችነክ ሰይ ነበር እኔ ፊት ባልሰጠው እስኪ የሆናየውን ግድ የለም ቀን የሰጠውን አይችለው የለም ሀያ አመቱ ነው እሺ ከዘፉ እንዬ ትሙት ሀያ አመቱ እኔ ጭቅጭቅ አልፈል ሀያ አመቱ የዛሬ ሀያ አመቱ ዘፈን ነው ይህን የዘፈንከው ከዛ አንዳንድ ሰዎች ይሰሙትና ጥሌ እንደዚህ እንደዚህ ያልከው ድሮ ነው እንዴ ይሉና ያው ከዘመን ጋር ያገናኛሉ ለምሳሌ ከዘመን ጋር የሚገናኙ አሁን ላይ ያሉ እገታ ጠለፋ ሆኖ ችግር መስመ የሰው ነፍስ ነው ወይ ጉዳይ ማስፈጸም ያትንድ እንሰማዋለን እሱ ነገሮችን በደንብ ተሰማቸው አንዳንድ ጊዜ ሄደ ከሆነ ዘመን ጋር ያገናኛል ቅድም እንዳልኳችሁ እኔ ኮቪድ ሳይመጣ በፊት ስለሱ አወራሁ ፌስቡክ ሳይመጣ በፊት ስለ ፌስቡክ አወራሁ ፌስቡክ ሳወራ ያው ቀድም እንደገለጽኩልህ ነው መስፍን በቀለን ጠይቄ ምናምን እሱ ነው እነዚህ ነገሮች እየሰጠኝ ግን ስሰራቸው ትክክል ነው የመጡት ትክክል አዎ አንዳንድ ጊዜ የሚያስፈሩ ነገሮች ነገ ምን ላይ ይደርሳል ይሄ ነገር ሄዶ አሁን ዛሬ ምን ተሰዳደበው ሄዶ ምን ላይ ይደርሳል ብሎ ማሰብኩ አይደለ ከሆነ አመት በኋላ የሰው ልጅ አስተሳሰብ የት ጋር ይደርሳል ብለ ትገምታለህ ከዛ እዛ ጋስ ምን ይሆናል ለምሳሌ ባለፈው ጊዜ እንደዚህ መድረክ ላይ ዝም ብዬ በጨዋታ መልክ ሱሪ እንደዚህ ዝቅ አርገው አዎ ጀርባቸው አሳይተው ሜድ ወንዶች አሉ አይደል ይሄ ነገር በ2000 እንዲ ከሆነ በ2010 ደግሞ እዚህ አካባቢ ይሆናል አዎ በ2015 ደግሞ እዚህ ጉልበት አካባቢ በ2020 እታች ወርዳ በ2025 ግን አውለቀን በካልቹ እየመጣ ነው ሱሪውን ምን ሄደው እንደዚህ አይነት ነገሮች እንደቀልድ አትዩት አሁን የቆየ ሲሄድ ያው የረዘመው ነገር ሁሉ ያጠረ ይመጣል በስፋት ያገኘው ነገር እየጠበበ ይመጣል ግብረ ገብ ይጠፋል እንደዚህ ምናምን ይሆናል ምን አለኝ መስላችሁ ያላወጣሁት ዘፈን ሽሮ የሽሮስ ሽሮም አለኝ ግን ያላወጣሁት ዘፈን ምን ይላል የልጅ ነገርና ያዋቂ ምላሽ ኖር ብሎ ብድግ በእግዚአብሔር ሲሉት እሺ ዘንድሮ መጣና በዛና ፊዚክሱ ልጅ ሊቀመጥ ነው አባባ ተነሱ አውቶቡስ ለውኝ እኮ ነው ያዩት እንየትሙት ሞባይል ይዞ እንደዚህ ይላል ሽማግሌው ብረት ይዘው እንደዚህ ይላል እኔ እንዳላስቀምጣቸው እኔም ቆሜያለሁ ከዛ ይድኩና ልጅን ፍሬንድ በእናት እዛ አባባ ቆሞ እንዴት እንደገላመጠኝ እስካሁን ድረስ አይረሳኝ ዋይ ለምን አልኩት ለምን ስለው ልጁ ማከበረ ይመስለኝ እንሽ እንትናለኝና እሺ ምናም ብሎ ተነሳና ግን ደፕሮታል እና ልጁ ሊቀመጥ ነው አባባ ተነሱን ያን ጊዜ የዛሬ 18 አመት ምናምን ያለው ዛሬ ላይ ቢሆን እንልጠይቁኝ ነው አይሆንም
فيسبوك مندن يالكي شرو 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 سي جمر شرو اندى من شرو كامنا وزندرو بلو عدلم يجمرو ان انت تأيكو دندر اني لتازز قوبز نكا نكا مندن ومفزز انديتي تافت على شرو انا بلوز نيالكو بلوز بايزوه ينياي مسلنيا دن دن ميميلو انا زفنو دن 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 شورو متشوناش لانورو ارا شورو بيزي نايزان درو ستلني دم فرمي اللي مبناتش بيهك انا اندي سوس سارا بكا درو لي سارو او شورو سي تفاريمو ني لاي چوالو ني درو سارو شورو او اندمو تود دمسلي انا اندزا اندزا يهوني نمي متاو او شرف شرف ياركو موارالا چو دوست الگوام فريس اني فرارلو الوت እንዲ ጭቅጭቅ አልፈልግም በቃ ያራዳ ያል ነኝ ማልከታ ያድኩኝ ወጫስ ብቻ ነው ዲን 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 ዲዛንስ ከፈልጋችሁ ኛ ጋር መምጣት ዲን ዲን ስለዚህ ለድሮም ስናድግ እንደዚህ ኢንጆይ ያደረግና ግን ቀድሜ የሆነ ነገር ለመስራት አስቤ አንድ ቀን ሰርቻለሁ የሆነ ጥበብ ይሄድና ከሆነ ነገር አጋራ ያጋጥማል አንድ ጊዜ አንድ ወቅት ላይ ሌላ ሰው መጥራት ባልፈልግም زفنين ወደ ዘይዶ እንጂ ነው ወደ ዛለትኩም ያለ ታዋቂ ዘፋኝ አቃል የኔ ዘፈኔ ሄደ እንጂ እኔ አይደለሁ ሜድኩት ብሎ ሲናገር በኋላ ሳጤ ነው ልክ ነው ዘፈኔ ነው ሄደ እንጂ እኔ አይደለሁ ሜድኩት ሹሮም ፌስቡክ እነዚህ እነዚህ በሙሉ ማብራዮት ላይ ስለምሰራ ማብራዮት ላይ ስለምሰራ ጥያቄ ምናምን በቅርብ የሰራዋቸው አንድ ጥያቄ አለ ጥያቄ ያለው ዘፈን አለ የሆኑ ሰዎች ናቸው ከአሜሪካ ሀገር መጥተው የገዙኝ እነሱ የሚያወጡበትን ግዜ ባላቀው እሱ ዘፈን ሲወጣ ጥያቄ ነው ጠየቁት አጠገባችሁ ነው ያለው ግን ወንድ የሆነ ሰው አይመለስልኝ ወንድ የሆነ ሰው ከመለሰልኝ ይሄ አንተ ነው የሰጠኝ ሽልማ በሙሉ ሰጠው ግን አይመለስልኝ ለምን ቃል አለ ያን ቃሉላችን ምን ተቀምበታለን ግን ምን ማለት ነው ስልህ አንተም ብራስ እኔም ብራስ እሱም ብራስ እሱም ብራስ ሚተረጉምልኝ ዘፈኑ አይዲያ ስለሆነ እንዳላወራላችሁ ብዬ ነው ዘፈኑ በሚወጣበት ጊዜ ይወጣል በቅርብ ጊዜ ያን ጊዜ ተሰምታላችሁ እና ምሰራው ነገር ማህበራዊ ህይወት ላይ ብቻ ስለሆነ ነው እሺ እስቲ አለፍ አለፍ ብለን ሁለት ሶስት ነገሮች ደግሞ እንቃኝ ሁሉንም ማንሳት ስለምፈልግ እሺ ከዛ መጨረሻ እንግዲህ ባሽው ከኔ ጋር አሽውን በደንብ ነው የምችለው ጥሩ አሽውን ይያል በሱ ጉዳይ ደግሞ ምንድነው ባለፈው አሽው በፊት ዘፈን ከዛ ቆየውና ልጄ ደሞ አሻምቡጊ ቡጊ ሚል ዘፈን ዘፈን ከዛ ቆየና ደሞ ዋሻው እንደሚል ምንድነው ሸላ ያለ ጉዳይ ላላችሁ ሰዎች ያው ሸ ያው ሸ እሺ ይሄ ሞርፋን ነገር ነው ሞርፋን ነው ግን ውስጡ ነገር አለው አረ ስጽፈው ነው እንደሱ አይደለም ኦኬ ይቅርታ አርጉልኝና ጎበዝ ይሄን ዘፈን እቺን ዘፈን ስጽፈው እሷን ስጽፈው ምክንያት ነበር እቺ እቺን ነው ቀደም ያልካት ያንተ አለ እግዚኦ የሚለው ያንተ ያለ ሳይዛይ ፎርቲት ኦ ከጣም ባሩ ተፍቶ የሚገርም ሆኗል ተሰምቶ ተወርቶ አንድ ሙሉ ህንጻ ሰው በወንብ ፈይቶ የሌላ ፍነት ነው ይላላ ፈውጥቶ እገና ተለፋው ለችግር መስመ የሰው ነፍስ ነው ወይ ጉዳይ ማስፈጸሜ ሰማቸው በቅርቡ እነዚህ ሙዚቃዎች ጠሌ ራስ ዩቲዩብ ቻናል ላይ ጭናቸዋል ስለዚህ እየገባችሁ ስሟቸው አዎ እየገባችሁ ስሟቸው በጣም ጥሩ ነገሮች አሉት ስሙት እስቲ ወደፊት በቅርቡ ግን በወንድም ያማካኝነት እስካሁን አልጫንኩኝም እሱ እንደምንድነው ማጭነው አለኝ መጫን ራሱ ምን እንደሆነ አላውቅም እንጭነዋለን ጎበዝ እንጭነዋለን
ወይነት ቦግዬ አይ ቦግዬ አይደለም እሄ ምንድነው አይደለም የሆነ ሲጀምር ወይነዶ ወይነዶ አዳይን አረጋ በዚህ አጋጣሚ አንዳንድ ጊዜ እንደዚህ የድሮ ዘፈኖችን ከሆነ ከሆነ ነገር ጋር ቫይራል እየሰራችሁ ምናምን ያደርጋሉ እስከዛሬ ምንም እኔ የማውቀው ነገር እንደሌለው ትጋርጋው የሆነ ነገር ያደርጋሉ አተመና ነገር ሲፈልጉ በኔ ዘፈን ያደርጋሉ እሱ እኔ ስሜት አይደለም ግን በጣም ከባድ ዘፈን ነው በዚህ ዘፈን ምክንያት የገጠመኝ እንነግራለሁ ግጥሙ በጣም ያስቃል እዚህ አጋጣሚ ሙልጌታ ባተንም ነፍሱን ባጸደቀ በጣም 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 ሙልጌታ ባተን ባይኖረኝ ቁመት እኔ ይሻላል ነበር ያብራሻባት ወይነዶ እቺ ጋለሞት አግብታ የፈታች እዚህ ላይ ነው ያለው ቀጥሎ ያለው ግጥም አለ ደስ ይለኛል እሱ ግጥም ከዛ እሱን ታሰማይና እምብለህ ነገር አለ በዘፈኑ ልጅነቴ ምን ነው የመለስከው ይሄ አይደለም እቺ ጋለሞታ ከታይ ፈጣች ብታቆመውና ነው ብልላችሁ ምንድነው እቺ ጋለሞታ ግብታይ ፈጣች የቃነፍ ተገዳ የገልቶች አዝማች እንኳን ለሰውና ለንብረት አትመች ቀጀላ ድረስ ነው ቃየ ሰበረች በየ ጠይቃት ቀጀላ የቱ ነው 3 አመታት ግብቱ የፈጣት ባሏ ነው ለምን እንደፈጣት ሳውርድ ሳውጣ ትንሽ አብረን ስንኖር እየገባይ መጣ እኔስ ተገላገልኩ ሁለት ጦር ሳይሞላ እንዴት ተቃጥላል 3 አመት ቀጀላ ድንደርን ደረርን አረ ተቃጥልኩ ይቅር ለምን ተንገበገብኩ ነደድኩኝ እኔ የብብት እሳት ይቅር ለምን እቺ ካውያ ይላል መጨረሻው ላይ አዳምጡት እዚህ ዘፈን ላይ በነገራችን ላይ እኔ በምጽፍ ጊዜ ትዳር ያስኩበት ጊዜ ነበር እና ልጅቷ ጥሩ ቤተሰብ ያላት ልጅ ነው አገባሁት በሰርግ ነው እሺ ከዛ ዘፈን ወጣ እና እኔ አልነበርኩም መሰለኝ ወደ ባህሬን ምናምን ሄጄ ነበር ስመጣ ሰማሁት በቃ ከዛ የሆኑ ሰው መጡ ቤተሰቦቹ ትልቅ ሰው ናቸው መጡና እንደው ምንድን ነው እሱ ትዳር ላይ ችግር አለ እንዴ ለምን ስላቸው አይ እንደው ጓዳዬን አረገችው ባዶ ምናምን ያልከው ለሷ ነው እያሉ ሰፈር ውስጥ ሰዎች ሲያነሱ ሰምተው አይ አይ ጥበብ ነው እና ማንንም የሚወክል አይደለም ምናምን ብዬ ተናገርኩ ትንሽ ጊዜ ራሱ ከሷ ጋር ጥሩ አልነበረም አሁን ይህን መናገሬ ምናልባት ስሟን ስላልጠራው ይቅርታ ጠይቃለሁ ግን ጥሩ አልነበረም በቃ ትንሽ ተቀየመች በዚህ የተነሳ አዎ እና የትዳሩ መለያየት ምክንያት የሆኑት ነገሮች አንዱ ይሄ ይሆናል ብዬ አስባለሁ እና ኪነጥበብ ልላችሁ የሚፈልገው መስዋዕትነት ይጠይቃል ብዙ ነገሮችን አልፈን ነው እዚህ ጋር የመጣ ነው ከሆነ ነገር ጋር ጠያቂ ሊመጣብ ይችላል ቤተሰብ ምናምን አይኮ በላይም እንደዛው ነው የሆንከው ነገር እንደዚህ ቤተሰቦቼ ሲያዩ ምናምን ምናምን እንደዚህ ይላሉ አዎ ሊሉ ይችላሉ ግን የጥበብ ሰው ነኝ እና ጥበብን ሳስቀምጥ እኔን ይወክላል ማለት አይደለም አይኮ በሌላ ያለው ሰው ሌላ እኔ ሌላ አሁን በምሰራበት ጊዜ ጥሌ እንትን መጣች ይላል ግን ጥበቡን ነው እኔ እየገለጽኩ ያለሁት እና እንቀጥል እሺ ከቦግዬ
ይሄ ደግሞ ቦግዬ የመጀመሪያው 80ዎቹ ውስጥ ይሄ 80 ውስጥ የወጣው ቦግዬ ነው። ይሄ ቦግዬና ያኛው ቦግዬ ይለያያል። ያኛው ቦግዬ ነው የሰራች ልጅ ኤልሳ ትባላለች። አሁን ጣሊያን ሀገር ላይ ያለችው አለች በህይወት አለች በህይወት ታውቃታለህ። ልጅቷን አንዳንድ ቅርብ ጊዜ አልበም ነገር ምናምን ሰርታ ነበር መሰለኝ። ይሄኛው ግን ይህንን የሰራችው አቦነሻድና ሆነ ሌላ ክሊፕም ሰርተንለታል ይመስለኝ። አቤት የእግዜር ነገር መስራት አይታክተው። ቦግዬ ቦግዬ ሲሰራሽ ባለው የሐር ጉንጉኑን ጸጉርሽን የሰራው አውርዶት አውርዶት ከጆሮዎች በላይ ነው። እሺ ከዛ ቦግዬ ቦግዬ ግንባርሽን ሰራና አይንሽን ሰራና ጥርስሽን ሰራና አፍንጫን ዘለለው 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 ዘለለው። በጣም ብዙ ሰዎች ቦጋለች የሚባሉ ሰዎች ይመጡና ለእኔ ነው የዘፈንከው። አንድ ልጅ ደግሞ ነበረች ቦጋለች አየለ የምትባል ኪነ ጥበብ ውስጥ አብረን እንሰራ ነበረ፣ ቀበሌ ኪነት። እሷም ለእኔ ነው የዘፈንከው ይላሉ። ግን ቃሉ ኢትዮጵያኛ ስለሆነ የምመርጣቸው ሰዎች ወንድ አጥርም ኢትዮጵያኛ ስም ነው፣ ቦግዬም ኢትዮጵያኛ ስም ነው እና ስመርጥ አስካሉ አሁን አስካሉ የሚል ዘፈንም አለኝ። አንተ አላገኝ ይሆናል እሱ ነጠላ ዜማ ነው መሰለኝ። አስካሉም ቦግዬ ምናምን የምጠራቸው ስሞች ኢትዮጵያኛ ስሞች የጠፉ አሁን ኪኪሊሊ ምናምን ብትል አይመጣም። ኢትዮጵያኛ የሆነ ወደ ኋላ ተመልሰን ግን ጥንታዊ በጣም ጥሩ ጥሩ ስሜት ያላቸውን ስሞች እየመረጥኩ የሰራሁት ነው። አብራኝ የሰራችሁ ደግሞ አቦነሻድ ነው። እሺ ይህን ቅድም መጀመሪያ ላይ ብለነዋል። አይ ትናንትና ነው አቤት ትናንትና እንትናናንትና እንትን ተቀጣጥረው እንትን ከሄዱና እንትን እንትን ሲላት እንትና አለችና እንትን ላይ አስቀምጦ እንትን ጋበዘና እንትኗን ቢነካት ወዲያው እንትን ሆና እንትን አደረጉ እንትን ላይ እንትና አይ ትናንትና ወይነ እንትና አይ ትናንትና እንትና እናንተ ዘመን ስሰራ በጣም በጣም ትልቅ ትልቅ ሰው ናቸው። እኔ የማከብራቸው ናቸው። ፖስታቸውን ከነገርኩ ታውቃቸዋላችሁ፣ ሰውየውን ታውቃላችሁ። እሳቸው እየሰራን ከመድረክ ላይ ጠሩ። ያን ጊዜ የእሱን መድረክ ስንሰራ አመልማል ነበረች፣ ቴዲ አፍሮም ነበር እና የሰራነውም ቤተ መንግስት ግቢ ውስጥ ነው። ያን ጊዜ ተጠራው የሆነ ሰውዬ ይጠራኝ፣ እጄን ይዞ እና ይፈልጓል የሆነ ሰው አለ እና እሳቸው ጋር ይዞኝ ሄደ። በጣም ፈርቻለሁ፣ እጄ ሁሉ ይንቀጠቀጣል። ጨበጡኝ። ጥላሁን ብለውን በስሜን ይጠሩኝ እና አልጠበቅኩም። እንደዚህ አይነት ፖስት የሆነ ሰው እንደዚህ ስሜን ያውቀዋል ብዬም አላሰብኩ። ጥላሁን ቤተ መንግስት ነው እሳቸው ናቸው። ከዛ ጠየቁኝ። ትምህርት ተምረሃል ምናምን ሲሉ አስራ ሁለት ምናምን ተምሬያለሁ አልኳቸው። ከዛ አንተ ነው የምጽፈው አሉ። ራሴ የምጽፈው አልኳቸው ስላቸው፣ ይህ አይ ትናንትና ያልከው ምንድን ነው? አይ ትናንትና እናንትና ያልከው እኛና እንትና ነው አሉ። አልነገራቸውም፣ ያው ይገባቸዋል። ከዛ ደነገ። አረ እንዬ ትሙት፣ በእናቴ ነው የምምለው። እኔ እንዬ ትሙት እንደዚህ አላልኩት። እንዬ ምን ናት ሲሉ፣ እናቴ ናት። እውነት ነው ማለት ነው አሉኝና የሳቁ በጣም ሂዳሉኝና እሱ ዘፈን ድጋሚ በሌላ ጊዜ ሲሄድ እሳቸው መርጠውት ይስፈነው ብሎ እንደገና ዘፍኛዋለሁ እና
እየሱ ዘፈረ ነገር እንተለይ አይደለም አይትናንትና ሳቻሰው በመንገድ ሁለት መንግስታቶች ተጣልተው ቃዛጋ ከዛንት ቆቆቆዩ በኋላ ደሞ የሆነ ነገር ሲመጣ አይትናንትና እንትናንትና እንደገና ተጣላችሁ ምናምን ይለኛል ብለው ነው የሚያስቡት እኔ ግን እንደዛ አይደለም የሳብዝብ አይትናንትና ብዬ ለጋራ ሚኒስተር መለስ ዜናዊ አይደለም እኔ ጭቅጭቅ አልፈልግም ብቻ የሆኑ ሰውዬ ናቸው ግን ያገር መሪ ናቸው ያገር መሪ ናቸው እዚህ ሲጣሉ አልኩ በቃ እትናንትና እናንትና እናንትና እኔ ስምታቸውን ሁሉ አሁን በነግራቸው በቃ እየሳቁ እትናንትና እናንትና እናንትና ያልከው እናንትና ነው አይደል ስም ጠርተው ነው እኮ ያሉኝ ሳሪ በዛቅ ልሞት አንደኛ ደነገጥኩ አረ እንደሱ አረ ለምስል እሳቸው ሊጠይቁኝም አይደለም እየሳቁ ነው በቃ እየሳቁ ነው በቃ እንትን ፈጠራውን ወደውታል በቃ ቆብ ልጅ ነው ምናምን ብለው ጨበጥ ከዛ በኋላ ስንመለስ ነው ስራ አስኪያጅ የሆነ ሰው ይያል የኛ ስራ አስኪያጅ እነሱ ደግሞ ይፈራራሉ መሰለኝ ዘ ምን አሉ ይልኛል እየተከተለ አልኩት ምን ይልኛል ያሉት ከነገ ጀምሮ ሜጋ እንድታስተዳድር ብሎኛል ሰው ሰደበኝ በቃ ታዲያ ምን አሉኝ ምን እንዳሉኝ አልነግርህም አልኩት እስካሁን ለእናንተም አልነግርህም ለሌላውም አልነግርህም ግን ያሉኝ ነገር ያው ስሜቱ ነው ገብቷቸዋል ዘፈን እኮ ማያገናኝ ቦታ የለም የሆነ ቦታ ውስጥ ይወስዳል የሆነ ቦታ ውስጥ ይወስዳል አንድ ጊዜ ደግሞ መድረክ ላይ ስሰራ ትዝ ይላቸዋል የኔና የሷ ፍቅር በዝቶበት ሩጫ መቀለጃ ሆኖ ለሰሙ ላገጫ እኔም ጅል እሷም ጅል ሁለታችንም ጅል ወንድሟም ጅል ሆኖ አደረገ እንጅል ጅል ስል የሆነ ሰው ይልሸልመን መጣ ልክ እያቀፍኩት እያለ እንደዚህ ብዬ በጀርባ በኩል ለህዝብ ወንድሟም ጅል ሆኖ አደረገ እንጅል ጅል ስል ጣቴን አየሁ ሲዞር እጄ ነው ይሆን እኔ ነኝ ወንድሟ ሲል ገብርኤልን መስለኝ ነው እዛ ኮዝ ባለ ሰው ያዲስ ቃል ከዛ ምንም አላረገኝም ግን በቃ ሄደ አንዱ ደሞ መጠጥ እንደዚህ ይዞ እየጠጣ እንደዚህ ያረጋ በመድረክ ላይ አንድ ጊዜ ቦክስ ሰንዝሮብኛል ይሄንን ለነግራችሁ ነው ልጁ እንደዚህ አፌም አርፍ መሰለኝ ተው እንጂ ይለዋሉ ተው አንተ እንትን የምትለው ጥሩ አይደል እንደዛ እንደ ድንጋይ እንደተወረወረው እንደሱ አይነት ነው የገጠመ ከዛ በኋላ አናደደኝ አንድ አጨብጭቡ ለት ለዚህ ያልኩ ሁሉም የደፋ እንደዚህ መጠጥ ሰው ተናዷል አጨብጭቡ ለስ ሰው እየተናደደ እየሳቀ ልክ ሲያጨብጭብል ጎበዝ ስታድቂ ቆጫል አንተ እቺ መነዘራታ ማተጠበቀኛ ስንወጣስ ማነው ሲያድቂኝ ቆጫ ምን አልኩት እኔ ደግሞ ረስቸዋለሁ ድንገት ነው የሚመጣልኝ የማወራ ከዛ በቦክስ ሰነዘራታ እሱ ሰው የቢመታይ ኖሮ ሻሸመኔ ነበር ምገኘው ግንድ በሚጥብጣ ይበላ ነው የሚመስለው በቃ ጥርጥር ያረው ወፍራም ሰውዬ ነው በጣም ያስፈራል እና አንድ ጊዜ በምንለውም ነገር የሚያጋጨን ነገሮች ይፈጠራሉ ልላችሁ ፈልጌ ነው በዛ ሜጋውንም አንሳልኝ ሜጋ ኪነጥበባት በጣም አሪፍ ነበር ደስ የሚል ጊዜ ነው ከተመኞችን እዛ ያለ ከተመኝ ማአት ነው ምን የማይገጥመን ነገር የለም ከሞትም ድንያለው እኮ ጦርነት የነበረን ጊዜ እኮ መፍተ ተኩሶ ምናምን እኔ ተርፍ ያለው እኮ አዎ ምን ቃላ መጣ ይሄድኩኝ ተመድፎ ደጋዛ ጋር እዛ እንደውም ትዝካለ ሜጋ ቀደምም እንዲሁ ከካሜራው ጭ ያስታወስኩ ነበር ኤልያስ መልካን ቪዲዮን ካገኘው እስቲ ላገኘው ደስ ይለኛል ብዙ ሳያቆም ነበርና ኤልያስ ብዬ ነው አዎ ና ኤልያስ እጅግ በጣም እናደቀው ያሉ ነው ና ኤልያስ ብዬ አወጣሁት ነው አይናፋር ነው ምናምን እንትላለ በጣም ደሞ አይናፋር ነው በእውነት ቀርባችሁ ብታዩት በጣም ትሁት በጣም ለሰው ልጅ ቀና አመለካከት ያለው አንዳንድ ጊዜ ዘፈኖቹን እሱ የደረሳቸውን ዘፈኖች ብታዩ በቃ ልጁ ሪዳፕሽን ሶንግ ነው በቃ የሚሰራው ዘፈንም አይመስልም ይሄ በቃ የሆነ መንፈስ አለው ውስጥ መልካም ነገሮችን የሚያስብ ስለሆነ ሳሳለታለውና ወጥቶ ሰላም ለማለትም የሚችል ሰው እንዳልሆነ ስላወቅኩ ነው ያኔ ያፍራል ይፈራል ምናምን ብዬ እንጂ እሱ ፈልጎትም አይደለም ሰዎች እንዲተዋወቅ ስለፈለኩ
እና በጣም ጎበዝ ጎበዝ የጥበብ ሰዎች በቃ እንደዚህ ስም ያሉ ናቸው። አሁን አበጋዝ ብታየው ራስ እንደዛ ነው። በጣም ልክ እንደዛ ነው። በጣም ልክ በቃ በጣም ዝም ያሉ ምናምኖች ናቸው። እኛን ምን እንቀጀቀጁ እነሱ ጥበቡን በጣም ያዙ ሰዎች ጎበዞች ናቸው። በቃ ዝም በቃ አንገታቸውን ደፍተው ሰዋውቃቸው አላውቃቸው ምናም ብዙ እንትን ይላቸው እና እንደዛ ስለሆነ ነው ያን ጊዜ ሜሊያስን ያስተዋወቁት። ብዙ ልጆችንም እንደዛ ለማስተዋወቅ ሙከራ አደርጋሉ። ግን ሜጋ ኪነ ጥበባት በጣም የሚገርማችሁ ነገር ለኢትዮጵያ ሙዚቃ ትልቅ አስተዋጽኦ ያደረገ ነው። ትክክል ገጠመኞችን በዛው አንሳለ። ገጠመኞች ብዙ ነው። አንድ ጊዜ ያው የበዓል ዝግጅት ነው። ያቺ ቀይ ጃንዋል ልጅ ሷል ለብሻለሁ። ሌላ ልጅ ደግሞ ቀይ ጃንዋል ለብሷል። እና ሰው ወደ መድረክ ይመጣል። በጣም እየሮጠ ፖሊሶች ይከለክላሉ። ለምን መድረክ ላይ ሲወጣ ገመዶች ምናምን ይነቃቀላሉ። ደግሞ ላይቭ ነው የምንሰራው። ከዛ በኋላ የሆነ ልጅ እየሮጠ መጣ። በቃ በዛ ፍጥነቱ ለምን ፖሊስ ከኋላ እያባረረው ነው። በዛ ፍጥነቱ ካቀፈኝ እኔ ይወድቃል። አልችለው ለምን ሮጦ እንደመጣ እኔን ነው በቃ። አዎ ለማድነቅ የሚመጣ ሰው ደግሞ በጣም ይገርማል። ሙሉ ስሜት አለው እና ኃይል አለው። አንድ ጊዜ እንደዚህ እብስት ጥሩነህን እንደዚህ ለማቀፍ ፖሊሶች እየገነጣጠለ መጥቶ በቃ ቀጥታ ባለው ጉልበት እለዋ ላይ ሲያርፍ እሷ ድራሙ ላይ፣ ድራሙ ድራመሩ ላይ፣ ድራመሩ ጊታሪስቱ ላይ እንደዚህ መደዳ ብቻ ጠር ብሎ ነው የወደቁት። ሙዚቃ ጸጥ ነው ያለው። ያንን ስለማስታውስ ልጁ የወጣ ሲመጣ እንደ ፈይ እኔም ሮጥ እሱ ይከተለኛል። ፖሊሱ ከኋላ ይከተለዋል። እኔ በዚህኛው መልበሻ ክፍል ገብቼ በዛኛው ስወጣ አብሮኝ ይወጣል። እየሮጥን መጣን። ተምታታውበት ልጁም ልክ እንደኔ ጃኖ ነው የለበሰ ጥቁር ነው ደግሞ ልክ እኔ በዚህ ገብቼ በዚህ ስወጣ በዚህ ገብቶ እሱ መሀል ላይ ለካ ጠፋ። እኔ በዚህ ስወጣ ፖሊሱ ብድግ አድርጎ አንጠልጥሎ ይዞኝ በዚህ ነው። ኧረ እሱ ልጅ አይደለም እኔ ከላውኝ እኔ እኮ ዘፋኙ ስለው ብሎ ቀና ብሎን አረጋግጦ ነው እንዴ ብሎ መለሰኝ። እና እሱ ነገር መቼም አይረሳኝ። ልጁ በኋላ ተፈልጎ ተገኘ። የሆነ ጠረጴዛ ስትደብቆ ታዲያ የት አለ ልጁ ሲለኝ እኔ ምን አውቃለሁ እኔ ውስጥ ፈልገው ከፈለግ ፈትሸኝ አልኩት። እኔ ልጁን አይተዋል ሲለኝ እኔ ፈትሸኝ እናቴ ትጣላየት እና አንዳንድ ጊዜ ሜጋ ብዙ ስራዎችን ስንሰራ የሚያጋጥመን ነገር አለ። አንድ ጊዜ ደግሞ ምን ሆነ መሰላችሁ? ተዩም ነው በቃ ትልቁ ዝግጅት ትዝተው እንደ ነገ ሯጮቹ ሊመጡ ነው ተብሎ እንደ ነገ ሊመጡ ሌሊት 7 ሰዓት ላይ ስልክ ተደውሎ በቃ በአሸው በሚለው ዘፈን ግጥም በላዩ ላይ ጽፈህ አትሌቶቹ ይመጣሉ ልንቀበል ነው አሉ። እሺ ብዬ የሆነ ነገር ጻፍኩ። አሁን ምድን ያልኩት ስለ አትሌቲክስ ሲነሳ ኃይሌ ኃይሌ ኛምበሳ ጀግንነቱን ያወረሰው ደግሞ አኮራን ቀነኒሳ ቀነኒሳስ አንበሳ ይላሉ። አሸው እንግዲህ አሸው አንበሳ ሆነ ልሚያ በሱ ዜማ አንበሳ ደረረረ ቀነኒሳ አንበሳ ደራርቱሳ አንበሳ እያልኩ መዘርዘር ነበረብኝ። አሁ የሁሉንም ስም ስለማላውቀው በካርቶን ላይ ጻፍኩት። በቃ እያንዳንዳቸውን ስም ጽፌ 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 እንትኑ ላይ ያደረጉት ስታንዱ ላይ እና ለህዝብ አይታይም፣ ለእኔ ግን ይታየኛል። እዚህ ጋር ሆኜ ብዬ ለመስፈን ስመጣ አንድ ጊታሪስት ጓደኛ ላይ ክፉ ነው፣ እሱን ካርቶን ብድግ አድርጎ ሌላ ካርቶን ላይ የባህል መድኃኒት ምሽት ተቀለ ለቺፌ ለኩላሊት ለነቀርሳ ለምና የሚል ነው የጻፈው። አሁን ገጥ ማቃቸው ማቃቸውን ጠራውና ስመጣ ለነቀርሳ ከዛ ትንሽ ቆጭ ደግሞ ሳይ ለቺፌ ሳይ ለ እንዴ ይችና ዞር ብዬ ሳያቸው ጠቀላላ ወድቀዋል አልኩ በቃ። ከዛ እንደምንም በጆሮ እየተነገረኝ ሌላ ሰው እያልኩ እየጠራውኝ ግን ለጨርስን ስወርደን እኛን ሞታን ሰው ግሞ አብሮን ይስቃል። ምን አቃችሁ ነው? እኔ ደግሞ እንዴት ልናገር? እዛ ውጭ ማትናገረዋል እና እንደዚህ አይነት ነገሮች ያጋጥሙናል ብዙ ጊዜ። ሌላው ደግሞ ምንድነው አንዳንድ ጊዜ ላይቭ ነው ቀጥታ ስርጭት ማለት በጣም ተጠንቅቀ የምታወራው ነው። ወደ በነገራችን ላይ 27 ላይቭ ትራንስሚሽን ሰርቻለሁ። እንደኔም የሰራ ኢትዮጵያ ውስጥ እድሉን ስላገኘው ነው እንጂ ማበላለጥ አይደለም። የለም እንዴ ልክ ነው፣ እውነት ነው። እድሉን ስላገኘው ነው። ግን 27 አንድ ቀን ብቻ ነው የተሳሳትኩት። እሱም ፕሬዚዳንት ግርማ ወልደ ጊዮርጊስ ስላለው ብዬ ፕሬዚዳንት ግርማ ኃይለ ጊዮርጊስ ነው የኳስ ተጫዋች ስም ጠራው።
ከዛ በቃ ደብዳቤ በደብዳቤ ነው እንኩታን ባንድ ግዜ አረባክ አዎ እንዴ ከባድ እኮ ነው ላይቭ ላይ ስትሰራኮ ተጠንቅቀ ነው የምትሰራው አዎ በደንብ ያዩሃል የምትለው ነገር አይታወቅም አለፈ አለፈኮ በቃ አዎ ልክ አዎ መመለስም ነው ነው ብለህ የምትወጣ ትችላለህ እሱ ያዩሃል ሁለተኛ ስህተት መፍጠር የለብህም የተሰጠን ፕሮግራም በዛ ግን እግዚአብሔር ይመስገን ያንን ነው እና ላይቭ ትራንስሚሽን በመንሰራበት ጊዜ የማይጠየቁ ነገሮች አሉ እና አንድ ሰው መጣን ቡርሳ አጥፍቶብኛል እባክህን ጠይቅልኝ ቡርሳ እኔ ቀጥታ ስርጭት እኮ ነው ያልኩት በቃ በጣም እንትን አለ ከዛ ደግሞ ኃላፊ የሚባሉ አሉ ይሄ መድረክ አስ እባክህ በልለት ምናምን ሲሉ ክብራትና ክብራን በየዚህ መንት የሆነ ልጅ ቦርሳ ጠፍቶበታል ባካችሁ ነው የሚፈልገው ዶክመንት ስላለ ነው በዚህ ፈልጉልኝ በየቤታችሁ ያላችሁ ሶፋ ስር አልጋ ስር ምናምን ፈልጉለት ምናምን ብዬ ተናገርኩ በቃ በዛ ደግሞ ግምገማ አለው ግምገማው ደግሞ የኔ ጌታ እንደ ብርድ እኮ ወዳ ይወጣል ይዘበዝቡና እንዲህ ተደርጎ እንዲህ አለ አሁን ቦርሳ ምናምን ያልከው አዎ በየቤቱ አልጋ ስር ነው የምፈለግ ያለበት እሱ ምን ሊያደርግ ነው መጀመሪያ በድፍን ቴሌቪዥን ላይ የሚተላለፍ ፕሮግራም ላይ ባክን ያገኘ ሰው ጠይቅልኝ ሲል እቤትም እያዩ ስለሆነ ያገኛችሁ ከየቤቱ ያላችሁ አልጋ ስር ፈልጉ ብያለሁ ሰው ስራ አስኪያጁ እየሳቀ ይሄ እኮ የተረገመ ልጅ ነው በቃ ተውት ምናምን ብሎ አስወጣ እና እንደውም ያን ቀን እንትኑ ሰውዬ ልክ እንደ በየቤቱ ነው እኮ ያልኩት ምንድን ነው እሱ ነው ሲል ምን ይሻላል አለኝ ስራ አስኪያጁ ጁስ ስለ እኔ የምትጋብዘኝ ይመስልህ ምን ይሻላል ስትል ጁስ ነው የመረጥኩት የተረገመ ልጅ እኮ ነው ብሎ አስወጡኝ እና አንዳንድ ጊዜ በመግባባት ነው የምትሰራው የከፋ ነገር የሚያስቀይም ነገር ምናምን አታረግም ያን ጊዜ ጨዋታ ነው በቃ ትጫወታለህ በዚህ ላይ ደግሞ ዘፋኝ የተባለ ምንም አልበም አወጣ እኛ ጋር መጥቶ ዘፈኑን የሚያስተዋውቀው ነበር ጥልዬ ሌዘር ጃኬትና ቡትስ ጫማ ምንድን ነው ካንተ ጋር ግን ከኔ ጋር አሁንም ድረስ አሉ ካውቦይ ጫማ ዘናጭ ነበርክ አዎ በጣም ስዘንጥ ከመታረጋቸው ነገር እንዴ ጥሩ እኮ ነው አይደለም አይ እንዴ ምን ተረጥራለሁ ነገሩን ነው ያኔ ቲቪ ስሰራ እኔ ሳይ ምናምን በቃ ውጪም አንዴም ጂኦሎጂ አዳራሽ እዚህ ወደ ሲምሲ ልክ ነው መድረክ እንደዚህ ልትመራ ተጠርተ እኔ እንዳጋጣሚ ዛ አባቴ ያስተባብር ነበርና ጩጬውኝ ላይ መጥቼ ነበርና ሳይ በቃ ሌዘር ጃኬት በጣም ብዙ ጊዜ ሌዘር ጃኬት ቡትስ ካቦ ጫማ ምን አሁንም ድረስ ቆለ እንደሱ ማድረግባቸው ግዛቶች አሉ ያው የአዲስ አበባ ልጅ አይደለም እንደሱ ነበርም ለብሰውና አንድ ጊዜ ያው አልነግረህም የሆነ ሰው የሆነ ነገር ብለኝ ነበር ገበና ነው የገበና ነው ያን ጊዜ ምናምን አለ ሴሽ ምናምን ትላለህ ያን ጊዜ ጊዜው ነው ወጣትነት ነው ወጣትነት ነው ሴሽ በዚህ ይዣለሁ ካውቦይ ጫማ ምናምን አድርጌ ከሚጋ እንደዚህ ጓሮ እየሄድኩ እያለሁ የሆነ ልጅ እዛ ጋር ቆሟል ክፉ ልጅ ነው ጊታሪስት ነው ዮናስ ይባላል እና የሆነች ሴት መጣና ፈልጋኝ ነው ጥላውን አይተዋል ስለው ወይ እሳት ለብሶ እሳት ጎርሶ እኮ በዚህ በ እሱ ትዝ ይለያል ብዙ ጊዜ መገለጫ የነበረ ሌዘር እንደ ስታይል በቃ እንደ ስታይል መገለጫ ታድለ ሮባም እንደዚህ ያዘወትራል አዎ ልክ ነው ሌዘር ነው ትልቅ ጫማዎችና ሌዘር ልብስ ምናምን ያዘወትራል ጥልዬ በጣም ነው የማመሰግነው የምሬን ነው የምልህ እንደዚህ በወራጅ አለ ታሪክ ረጅም ቆይታ አርጌ አላቅም በጣም ይገርም ነው አጭርና ቅልብጭ ያለ ነገር ነው ለተመልካቾቻችን የምንሰጠው ያንተ ግን ያው እንዳጋጣሚ እኔም ስራዎችን በጣም ስለማቃቸው ትንግርትም ስለሆነብኝ አንዳንዶቹ ነገሮች አሁን ላይ ሲሰማቸው በቃ አሁን ካለው ወቅታዊ ሁኔታ ከዓለም ጋር ምናምን በጣም የተገናኘ ነገር አለውና በጣም ስለገረመኝም ነው በቃ ከጥሌ ጋር ይሄን ያህል ረጅም ቆይታ ያረግ ነው ማስተላለፍ የምትፈልገው ነገር ካለ እድሉን የመጨረሻ እድል ስጥ እኛ ግን በአሸው እንሰነባበታለን ማለት ነው አብረን እየዘፈን ማስተላለፍ የምፈልገው መልእክት መጀመሪያ ያልናገር አዎ አዎ እሺ መጀመሪያ አንተ እነዚህን ስራዎችን አንደኛ ያደግባቸው ናቸው ለኪነ ጥበብም አስተዋጽኦ አድርጋሉ ማለት ይችላሉ ምክንያቱም እንዳንተ አይነት ብዙ የኔ ዘፈን እየዘፈኑ ያደጉ ልጆች ሳገኛቸው ደስ ይለኛል እና አክብረኝ እዚህ ዝግጅት ላይ ስለጠራኝ በቅድሚያ አመሰግናለሁ እግዚአብሔር ይስጥልኝ ከዛ በተረፈ ደግሞ አሁንም አዲስ አልበም አለ
ባይገርማችሁ ሁለት አልበም ነው ያለኝ እና ያላወጣሁት በሆነ በሆነ ምክንያት አንዳንድ ነገሮችም ነበሩ የግል ተፈጥሮ የማለት የገጠም ነገሮች ነበሩ እነዛ እነዛን ቻሌንጆች ሳልፍ ጊዜውን እንትናልኩ ግን አልበም ሙሉ አልበም ሰርቼ ሁለት አልበሞች አሉኝ አልቀዋል አልቀዋል ፕሮዲውስ ማድረግ የሚፈልግ ሰው ካለ አሁንም መምጣት ይችላል ወቅት ተብቀይ ደግሞ በራሴ ገንዘብ ነው የሰራኋቸው ሁሉንም ኦሬዲ ማስተሮች ናቸው እጂ ላይ ያሉት በቅርብ ጊዜ ሁኔታዎችን አስተካክዬ አወጣለሁ ማለት ነው እና እነዛ ዘፈኖችም ላይ ቀደም ሲል እንዳያያቸው ማህበራዊ ህይወቶችንም በደንብ አይቻለሁ በደንብ አይቻለሁ እሺ አብረው ለጠላት እንደ አንዳልተማችሁ ይደባደባሉ ወንድማማቾቹ አሉ ብዙ ነገር አለ ያየሁትን ነገር በሙሉ ቁጭ አድርገው ለምን የሆነው ነው እኔ የምፈጥረው አዲስ ነገር የለም ከበን በመስተከው ሸክላን በበርበሬ ቴሌቪዥን ላይ ነው ያዩት እኔ ጎበዝ እና ልክ እንደሱ አይነት ያየዋቸው የነበሩ ያሉ ጥሩ ጥሩ ስራዎች ወደፊት የሚኖሩ ስጋትም አለ እንዴት ነው ልንኖር እንደሆነ ወደፊት ይሄ የሆነ ነው እንዴት ነው ወደፊት ምን ኖረው ብዬ ጥያቄም ጠየቅኩበታለ አልበሙ ሲወጣ ታውታላችሁ ለአሁኑ ግን እጅግ በጣም ደስተኛ ሆኜ ካደረኳችሁ ኢንተርቪውዎች ብዙ ኢንተርቪውዎች መካከል በጣም ቀላል ባለ በጥሩ ስሜት ወጣትነቴን እንዳስታውስ እንደዚህ ሁሉ ሰርቻለሁ እንዴ ብዬ ራሴን እንዳደርግ ስላደረከኝ በእግዚአብሔር ስም አመሰግናለሁ ያሪያን ገና ወጣት ነህ በልጅነት ገና ትንሽ ልጅ ሆነ እኔን ዘፈን ከነበረ ሰውዬ ጋር ዛሬ እንደዚህ ትልቅ ልጅ ሆነ ቁጭ ብለን እንደዚህ ኢንተርቪው ያደረግን ማለት ከዚህ በላይ ምን እድላለ ተመልካቾቻችን እግዚአብሔር ይባርካችሁ ሁላችሁንም አመሰግናለሁ በተመሳሳይ ፕሮግራም እስከምንገናኝ ድረስ ያው መድረክ ላይ እንደምለው ማለት ነው ሌላ ፕሮግራም ይዤ እስከምመጣ ድረስ እያመሰገንኳችሁ የሰማችሁትን በልቦናችሁ ያሳድርልኝ አመሰግናለሁ አሜን ጥልዬ ወራጅ አለ ፕሮግራማችን ላይ ነበራችሁ ከጥሌ ጋር በጣም ደስ የሚል የረጅም አመታት ስራዎችም እንግዲህ በዚህ ብቻ ያው መጨረስ አይቻልም ያልነካካናቸው ነገሮች ይኖራሉ ግን እንደው በጥቂቱ አስቃኝተናችኋል በያስባለሁ በጣም እናመሰግናለን አብራችሁን ስለነበራችሁ ቻናላችንን ሰብስክራይብ ላይክ ኮሜንት እንዲሁም ደግሞ ሼር ያረጋችሁ አብራችሁን ቆዩ ከሌላ እንግዳ ጋር መልሳለሁ ጥሌን አውርጄ እንግዲህ ይሄንን ዘፈን በጣም ነው የምወደው ጥሌ ያላየው ምሽግ ያላየው ቦታ ይለበዚህ ዘፈን ባይዘው በዚህ ዘፈን ላይ አንድ ነገር ማለት ከፈቀድክልኝ እሺ እ አሻው ያው ከኢትዮጵያ ህዝብ ጋር ያስተዋወቀኝ ነው ንብረትነቱም የኔ አይደለም የመከላከያ ሰራዊት ንብረት ነው ላለው ሁሉ ግዜም እዚህ ዘፈን ላይ አንድ ግጥም አለች ኢትዮጵያ አይለብለም ባንድነት ይሳንተሽ ኑሪ ጣላትሽን ያሳፈር ሰላሙ ለሸር ደሪ እቺ ቦታ አያሙሌን ታቁታላችሁ ሙልጌታ ተስፋዬ አዎ ማለት ብዙ ዘፋኞች አኪሜነሽ ነው ለከረሰ አዎ የሱ ድርስ እቺን ቦታ ጥላው እኔ እቺን ቦታ እኔ ልጻፋት ብሎ የሱ ግጥም ናትና ከዛ በተረፈ ግን ዜማውም ግጥሙም የኔ ነው የሰው ክሬዲት ማክበር ስላለብኝ ነፍሱን በገነት ያኖርልን አያሙሌ እነስማው አሻው እነስማው የኔም በዚህ ነው ዝግጅታችንን ምንቋጨው በያላችሁ በመልካም ጊዜ ተሰነባበትን ከሌላ እንግዳ ጋር መልሳለሁ ቴንክ ዩ ያ ልጅነቴን አስታወስኩ እናንተን garum zani jani fatahu kamallahumma ara sabo bamnu ilalko uraginyallo germaninya tanagejaw aw nde mene lelewal bonjantakum amantakum ai higzi dan dan bam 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 din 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 ፈረንሳይ ገብተናል አዎ ፈረንሳይ ገብተናል ወጣ ካላላ ወይ
ሆነ አደስ ታዲያስ መልካም ዘመን ለሁላችን ሰላም ትሁን ሀገራችን እንዋደድ ፍቅር አይራቀን የኢትዮጵያ አምላክ ይጠብቀን አንድ ላይ በጣም ነው ማመሰግን እውነት እንድችል አዎ ለኢትዮጵያ ጀግና ከዚህ በላይ ምን እንስፈልለት? አንበሳው አሻው አንበሳው አሻው አንበሳው ከተንዘነው ብራታችን ጀግነነው በሉ ደህና ዋሉ። መልካም ጊዜ ሆነላችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። በተመሳሳይ ፕሮግራም እንገናኛለን። ቴንክ ዩ ቬሪ ማች ወንድሜ፣ ወዳለሁ። በጣም አመሰግናለሁ። በጣም እናመሰግናለን ተመልካቾቻችን። ቻው ቻው፣ መልካም ጊዜ።